ውድ ቤተሰቦችና ታዳሚያን ጸጋ አብራር ነኝ የኔ የዩቲዩብ ቻናል ነው የተለያዩ የጥበብ ስራዎችን በጋራ ቆይታ ምናረግበት የመማማሪያ የመዝናኛ ጥሩ ጊዜ ምናሳልፍበት ቻናል ነው ውድ ቤተሰቦች ተጨማሪ የጥበብ ስራ ለምትሹና እንዲሁም ደግሞ በዚህ ቻናል ቤተኛ መሆን ለምትፈልጉ ሰብስክራይብ አርጋችሁ ቤተሰብ እንድትሆኑ ጋብዛለሁ እንዲሁም ደግሞ እንደተለመደው ከጎን ያለችውን የዶል ምልክት ብትጫኑ ሁሉ ጊዜም ምጭናቸው የጥበብ ስራዎች በትኩስነታቸው ለእናንተ እንዲደርሱና ጥሩ ቆይታ እንድናረግባችሁ ያግዛል መልካም ጊዜ ውድ ቤተሰቦች ሰላም ጤና ፍቅር ውድ በመላው ዓለም ለምትገኙ YouTube ቻናል የቤተሰቦች ለእናንተ ይሁን ዛሬም በሌላ አዲስ ጥበብ ስራ አገኛችኋለሁ እንግዲህ ከዚህ ቀደም በበርካታ ስራዎች ወዳችሁት ያደነቃችሁትና እኔም በርካታ ስራዎችን ያደረስኩላችሁ ጻፊና ደራሲ ዘሪውን ገመቹ ከዚህ ቀደም ሀርሜኮ የሚል ስራ እንግዲህ አቅርቤ ነበር በሌላ ቻናል በፊት ማለት ነውና አሁን ላይ ግን ኦንላይን ያንን አክሰስ ማግኘት ስላልቻላችሁ አንድ አንድ ጠየቃችሁኝ ታዳሚዎች ነበራችሁ ሰው በተሻለ አቀራረብ በዚሁ ቻናል ሙሉ ክፍል ወጥ በሆነ መንገድ ወደናንተ ለማድረስና በተመቻችሁ ሰዓት እየገባችሁ እንግዲህ ጥሩ ጊዜ እንድታሳልፉበት በማሰብ ዛሬ የማይናወጽ በሚል ርዕስ ተሰር ነው ወደናንተ ማደርሰው መልካም ጊዜ እመኝላችኋለሁ ውድ ቤተሰቦች ለብዙ ደራሲዎች በጣም ከባዱ ነገር ስለ ሀገር መጻፍ አይደለም በፍጹም ስለ ጾታዊ ፍቅርም ገጸ ባህሪ ያዋቅሩ መሳጭ ታሪክ ቀመሞ መጻፍ አይደለም ይከብደው ይሄማ እንደውም ቀላሉ ስራ ነው ስለ ግዜርና ሰይጣን አንስቶ መፈላሰፍና መራቀቅም ያን ያህል ውስብስብ አይደለም ለአብዛኛው ጻፊ የኤቨረስት ተራራ ሽቅበሩጭ የሙጣት ያህል ገስፎ የሚከብደው ስለ እናት መጻፍ ነው አዎ ስለ እናት ለመጻፍ ቃላቶች ይሰንፋሉ አረፍተ ነገሮች ይከሳሉ ሐሳቦች ቀሊልና ገለባ ሆነው የውስጥ ስሜትን በሙላት ለመግለጽ አቅመቢስ ይሆናሉ ይሄ አብዛኛው ጻፊ ችግር ነው እንጂማ የያንዳንዱ ደራሲ መጀመሪያ ስራው ስለ እናት መጻፍ ይሆን ነበር የያንዳንዱ ሙዚቀኛ የያንዳንዱም ቀራጺ የያንዳንዱም ገጣሚ መጀመሪያ ስራ ስለ እናት በሆነ ነበር ምክንያቱም እናት የህይወት መስታወት ነች እናት የተፈጥሮ አስኳል ነች አስኳል ከሌለ ምንም የለም ምንም ከሌለ ደግሞ ያው ምንም የለም እኔ ግን ይሄው ደፍሬ ያለው ስለ እናቴ ለጽፍ ተነሳው ስለ ገዛ እናቴ መጀመሪያ አነሳሴ ስለ ቤተሰቤ ታሪክ ለመጻፍ ነበር ግን በጥሞና ሳሰላስለው እናቴ ያድባር ዛፍ ብትሆን እኔ ወንድሜና አቶቼ ደግሞ እዛች የተቀደሰች አድባር ላይ በቀልን ቀጠሎች መሆናችንም አይደል ታዲያ የሰፈርም ያገርም መድመቂያ ስለሆነች ዋናው አድባር ማውራት ይሻላል ወይስ በማንኛውም ቀን በቅጽበታዊ የነፋስ ሽውታ ተገንጥላ መሬት በመውደቅ ለተጣፋ ስለምትችለው ቀጠል ባይሆን ያው ሙሉ ያድባሯን ታሪክ ሲያወሩ አብሮ ስለ ቀጠሎቹም አንስቶ ማውራቱ ስለማይቀር የኛ የልጆች ታሪክ በሷ ውስጥ ይተካለላል በያስባለሁ ያንንም በየወሰንኩ እርግጥ አሁንም የማወራጩ ጠቅላላ የቤተሰባችንን ታሪክ ነው ግን የኛ ቤተሰብ ዋናዋ ዋልታ እናቴ ነች ለዚህም ጀግንነቷ መታሰቢያነት የዚህን ታሪክ ርዕስ ለርሷ ሰጥቻለሁ ሀርሜኮ ያው እናቴ ከተገኘችበት ማብረሰብ ቋንቋ የተወሰደ ቃል ነው ትርጉሙ እናቴ ማለት ነው የኔ እናት አንድ ሰው በጣም እድለኛ ሆነ እስከ ህይወቱ ፍጻሜ ሁለት ነገሮች ይኖሩታል እናትና ሀገር በከፋን ቀን በእናት ጉያ መሸጉት ደስ ባለን ቀን በራስ ሀገር ሰማይ ስር መቦረቅ በብር ልንገዛው ማንችል ከመታደል የሚገኝ በረከት ነው ለዚህ ነው ለእናት ጤንነትና ለሀገር ሰላም ሁሉም ይጨነቀው እናትና ሀገርን ማጣት ማለት እኛነታችንን ማጣት ስለሆነ የኛ ማንነትና ሙሉ ታሪክ እናትና ሀገራችን ጉያው ስለሚገኝ እኛ አስኳል ብንሆን እናትና ሀገራችን አስኳሉን ሸፍነውና ከልለው ካደጋ የሚጠብቁትና በህይወት የሚያቆዩት ከመንፈሳዊ ብልጽግናና ከጥልቅ ፍቅር የተሰሩ ቅርፊቶች ናቸው ከልለዎች ቅርፊቱ ከተሸነቆረ አስኳሉም የለም አዎ እናት ስትሞትና ሀገር ስትፈርስ በቀፋቸው ውስጥ የነበረው ህይወት አብሮ ይከስማል ህልውና ያከትማል ቤታችን 3 መኝታ ክፍል ከአንድ ሳሎን ጋር ኩሽናና መታጠቢያ ቤትን አጠቃሎ ያዘ መለስተኛ ቪላ ቤት ነው እዚህ ውስጥ መኖር ከጀመርን 25 አመታትን አስቆጥረናል የቤቱ ነዋሪዎች የመጀመሪያው መኝታ ቤት ሁለት እህቶችና አንድ የእህቴ ልጅ ሌላው ክፍል ወንድሜ ለብቻው ሶስተኛው መኝታ ክፍል እኔና እናቴ እንተኛበታለን በነገራችን ላይ ከኔ ጋር አንድ ክፍል ውስጥ ማደር የሚችል አንድ ብቸኛ ሰው ብትኖር እናቴ ብቻ ነች ምክንያቱም እዛው አልጋ ላይ ማከለ ላይ ተቀዶ በተሰራልኝ ልዩ መጸዳጃ ስለምጸዳዳ ነው ምንም እንኳን እናቴ ተከታትላ ሳትሰለች በየቀኑ ብታጸዳውም ሰንደሉንም ጣኑንም ብታጫጭስበትም ጠረን ማምጣቱ አይቀርም ስለዚህ ማንም እዛ ክፍል ከደቂቃዎች በላይ መቆየት አይችልም ወንድሜና አቶቼ እንኳን ስሬ ቁጭ ብሎ የሚያወሩኝና የሚያጫውቱኝ ተጸዳድቼ መኝታ ቤት ይለቀቄ ሳሎን በወልቸሪ ላይ ወይም ሶፋ ላይ ተዘርሬ ሲያገኙኝ ብቻ ነው እናቴ ግን ይሄው 22 አመት ከጎኔ ተለይታ ተኝታ አታውቅም ግን እንዴት አይሰለቻትም ለመሆኑ የእናትነት ጸጋ ማለት ከምን አይነት ጽናት ጋር ይሆን የሚሰጠው እኔ እንጃ ይሄ ከኔ የማሰባቅም በላይ ነው ይቅርታ አንድ ተጨማሪ ሰው ዘንግቻለሁ ባለፉት 5 አመታት አብራን የምትኖር ትርሲት የምትባል ሰራተኛ አለች እስቲ ስለ ቤተሰባችን አባል ዘርዘር ያለ መረጃ ልስጣችሁ ከማል ጀምር ከናቴ ጀምር እናቴ እድሜዋ 49 አመት አካባቢ ይሆናል በ23 አመቷ ከአዲስ አበባ ዩኒቨርሲቲ በመጀመሪያ ዲግሪ በባዮሎጂ ተመረቃ ሃይስኩል ውስጥ ማስተማር ከጀመረች 26 አመት አልፏታል ያው ከኔ እድሜ 4 አመት በፊት ጀምሮ ማለት ነው ብዙ ሙራኖችንም ብዙ ቡኩኖችንም ለዚህ ቻገር አበርክታለች ይሄ እናቴ የምታስተምርበት ሃይስኩል ከቤታችን ከተንቀራፈፉ 5 ደቂቃ ከፈጠኑ 2 ደቂቃ ነው የሚርቀው ያ ማለት እናቴ መኖሪያዋና የሥራ ቦታዋ አንድ ቦታ እንደሆነ ማሰብ ትችላላችሁ እናቴ ይሄን ሁሉ አመት እንዴት አንድ ትምህርት ቤት አንድ አይነት ትምህርት ስታስተምር ኖረች እንዴት ትምርቷን ሳትቀጥል እንዴት ስራ ሳትቀየር እንዴት ሳታገባ የነዚህ ሁሉ መልስ ከኔ ማንነት ጋር በቀጥታ የተገናኘ ነው እናቴ አስተማሪ ሆና ትምርት ቤቷ ውስጥና እናት ሆና ቤት ውስጥ ሁለት የተለያየች ሴት እንደሆነች ነው የሚሰማኝ እናቴ ውብ የምትባል አይነት ሴት ነች ወደ ቀይነት ያደላ የሰውነት ቀለም ደረበብና ሙላ ያለ ሰውነት ባለ ሰልካካ አፍንጫና ቦግ ቦግ ያሉ አይኖች ያሏት ሜትር ከ79 የምትረዝም ዘለግ ያለች ሴት ነች ስለ ጸባዋ ልንገራችሁ ልስልስ ያለ አመል ያላት የምትገርም ሴት ነች ለማንም ሰው ቢሆን ሊጣሏት የምታስቸግር አይነት ሰው ነች የጋሎን ማብረድ የሞቆን ማቀዝቀዝ የተወጠሩን ማስተንፈስ ትችልበታለች ነገሮችን በተረጋጋና ባልተዋከበ እርጋታ መከወን የተካነችበት ስጦታዋ ነው ያው እዚህ ታሪክ ዋና ምሰሶ እሷ ስለሆነች በየክፍሉ ስለሷ ምነግራችሁ ብዙ ነገሮች ስለሚኖሩ ይበልጥ ያወቃችኋትና ይወደዳችኋት ተመጣላችሁ ላውኑ ግን ወደ ሌሎቹ ልሂድ ቆይ ስሟን አልነገርኳችሁም ለካ መገርቱ ትባላለች ማህሪ ታናሽ ወንድሜ ነው የዓለም ቁጥር አንድ ዝርክርክና ግዴለሽ ሰው ይመስለኛል ተራሮች ወደ ሸለቆነት ቢቀየሩ ምድር እንደኖ ዘመን በጥፋቷ ብትጥለቀለቅ ፀሐይ በጠለቀችበት በዛው ቀርታ ይቺ ምድር በጨለማ ብትዋጥ ለሱ ደንቶ አይደለም ለዚህ ወንድሜ በህይወት ለመኖር 3 ነገሮች በቂ ናቸው የሚያነበው መጽሐፍ የሚቀመው ጫትና የሚጎነጨው አረቄ በቃ ከዛ የተረፈው የዓለም ትርምስ ሁሉ ለርሱ ትርፍ ነው አብይ ሲገባና ሲወጣ ራሱ ማን አለ ማን የለም ብሎ ዞር ብሎ ማይ ደናዋሉ ሳይል ይወጣል ደና ቆያችሁ ሳይል ይቀላቀላል ከእህቶቹ ጋር ቃላት እንኳን የሚለዋወጠው በወር ወይም በሁለት ወር አንድ ቀን ሊሆን ይችላል ከናቴ ጋር ግን የተሻለ ያወራል ቢያንስ ማውራት ቢያስጠላው እንኳን ግንባሯን ስሙ ገብቶ ግንባሯን ስሙ መውጣቱ የማይዛነፍ ተግባሩ ነው ከኔ ጋር ያለው ግንኙነት ግን የተለየ ነው እኔ ለወንድሜ ሚስጥረኛው ነኝ ሰው ሁሉ ከቤት ተጠራርጎ ወጥቶ ብቻችንን በመሆንበት ሰዓት የማያወራይ ነገር የለም ከግል ሚስጥሩ አንስቶ ስለ ጠቅላላ ሀገር አቀፍም ሆነ ዓለም አቀፍ ወቅታዊ ሁኔታዎች ስላነበባቸው መጽሐፍት ስለሰማቸው ዜናዎች ከኢንተርኔት ላይ ስላገኛቸውና ስላስደነቁት ታምሮች ያለ መሰልቸት ያወራኛል በስሞና አደምጠዋለሁ አንዳንዴ በኔ ላይ ያለውን ቅሬታ የህይወቱን አቅጣጫ እንዲዝብርቅርቅ ያደረኩት እኔ መሆኔን በዚህ ምክንያት እንደሚበሳጭብኝ በመሬት ይነግረኛል እኔም ሰማዋለሁ ምክንያቱም ወቀሳው እውነትነት እንዳለው እኔም ማምናለሁ እንዲያም ሆኖ ግን ወንድሜ ማህሪ ባለሙያ ነው ጎበዝ የኮምፒውተር ባለሙያ በኮምፒውተር ሳይንስ ዲፕሎማ አለው ግን ከዛ በላይ የተፈጥሮ ስጦታው ይበልጣል ተለምኖ በስልክ ተጨቅጭቆ ነው የሚሰራው በቀን ውስጥ በጣም ሰራ ከተባለ ለሁለት ወይም ለሶስት ሰዓት ነው ግን እንደዛም ሆኖ ተጠቅሞ ከሚጨርሰው ብር የበለጠ ገቢ ያገኛል ቀጥሎ ወደህቶች ሊድላችሁ እኚህቶች መንትዮች ናቸው ለኔ ታላቆች ናቸው ፌናንና ሮማን ይባላሉ ስማቸው ለአንደኛው አባቴ ለሌላኛው ደግሞ እናቴ ነች ያወጣችላት አንደኛውን ካንደኛው በመልክ ለመለየት ለማንም ሰው ከባድ ፈተና ነው እኔና እናቴ ግን በቀላሉ እንለያቸዋለን ሁለቱም ቀይ ቀጭን መካከለኛ ቁመት ከግብድ የመቀመጫ ጋር ያላቸው ቆንጆና ጎረምሳ ሁሉ ለአጩን የሚያዝረበረብባቸው ቀሽት የሚባሉ ኮረዶች ናቸው እህቶችን በተመለከተ በጣም ይማርከኝ ነገር ቢኖር ጫወታቸው ነው እነሱ ቤት ውስጥ ካሉ በቃ የኛ ቤት ኮሜዲያን የተሰባሰበበት ኮንሰርት ነው የሚመስላችሁ እርስ በርስ ጫወታቸው መተራረባቸው ከናቴ ጋር የሚያወሩት ወሬ ሁሉ ነገራቸው ድምቀት አለው እኚህ እህቶቼ ለማንኛውም ሰው እንደመልካቸው ሁሉ ጸባያቸው ማንድ ይመስላል ግን በጥልቀት ሲመረመር በጣም ይለያያሉ ለምሳሌ ሮማን ቤት ውስጥ ሮሚ ነው የሚሏት ትምርት በጣም ስትወድ ፌናን ደግሞ ቶሎ ብላ በዚህም በዛም ብላ ሀብታም መሆን ነው ፍላጎቷ ሀብታም ለመሆን የመጀመሪያዋ ምርጫዋ ነጋዴ መሆን ነው አሁን ጀምሯለች ያ ካልተሳካላት ግን መዝረፍና ማጅራት መምታት ሁሉ ልትጀምር እንደምትችል በቀልድ ያስመሰለችም ቢሆን ታወራለች ይሁሉ ካልተሳካላት የመጨረሻ ምርጫዋ ግን ሀብታም ባላግብታ ሀብታም መሆን ባቋራጭ መክበር ይሏቸዋል እንዴ ነው ሮሚ ያው እንደነገርኳችሁ ቀለሜ ዋንች አሁን የክምና የ5ኛ ዓመት ተማሪ ነች ለዛው የኡነት ሰቃይ ተማሪ እርግጥ እንዳጀማመሯ አሁን 6ኛ ዓመቷ ላይ መሆን ነበረባት ግን 3ኛ ዓመት ይያለች ዊዝድሮዋል ለመሙላትና አንድ ዓመት ለማቋረጥ ተገዳ ነበር ለምን ብትሉ አርግዛ ምክንያቱም እሷ ወንድን ማመንና በቅጽበት ለፍቅር ዝልፍልፍ ማለት ዋና ድክመቷ ነው እናም አሁን የ3 ዓመት ልጅ አላት ማክዳ እንላታለን በዚህም ጉዳይ ከፌናን ጋር ይለያያሉ ያቺኛው ቆቅ ነች ከዛም ከዚህም ጋር ስቃና ፎግራ ዞር ማለቱን ተከናበታለች ማክዳ ያው እንደነገርኳችሁ የእህቴ ሮማን ልጅ ናት ቤታችንና ያለማችን ከተቀላቀለች ገና 3 ዓመቷ ቢሆንም ታሪካዊ ለነበረው የቤተሰብ ሌላ ታሪክ ጨምራበታለች ሌላ ድምቀት ሌላ ደስታ ሌላ ፍንደቃ በተለይ ለእናቷ ያው ምንም ቢሆን የመጀመሪያ ልጅ አይደለች አሁን የቀረውት እኔ ነኝ ቆይ ስለኔ ማውራት ከመጀመሪ በፊት ለካ አባት የሚባል ነገር አለ የሁላችንም አባት አንድ ሰው ነው ከናቴ ጋር በትዳር 8 ዓመት ቆየ በኋላ ያው ተፋቷል የፍቻቸው መንስኤ ደግሞ እኔ ነኝ በእኔ ጉዳይ ላይ መስማማት ስላቃታቸው ለመይለያየት በቅቷል አሁን የት እንዳለ በትክክል አላውቅም ማውቅም አልፈልግም እነሱን ለመናገር ቢሞት ሁሉ ግድ ያለኝ አይመስለኝም በነገራችን ላይ አንዳንዴ ሳስብ እናቴን ያለ ባል ወንድምና አያቶችን ያለ አባት ስላስቀሯቸው ውስጥ ይደማል መላ ቤተሰቡ ለኔ ሲል የከፈለው መስዋዕትነት ሳስብ ምን ነው ባልተፈጠርኩ ኖሮ ምልባቸው ቀናቶች ብዙ ናቸው በጣም ብዙ እስቲ ስለ ራሴ እንዲሁ ለትውውቅ ያህል ጥቂት ላወራችሁ ስሜ ብዙ ነው እዮ በሱ ፍቃድ ጸጋ ኪያ እኚህ ሁሉ ስሞች ከኪያ በስተቀር የወጡልኝ በእናቴ ነው ኪያ እህቴ ፌናን ያወጣችልኝ ስም ሲሆን አሁን ቤት ውስጥ አብዛኛው ሰው አዘውትሮ የሚጠቀመው ይሄንን ስም ነው አሁን 22 ዓመቴ እንደሆነ ነገርኳችሁ መሰለኝ ትምርት አልተማርኩም እንዳይደናገራችሁ አልተማርኩም ስላችሁ ማህይም ነኝ ማለት አይደለም ግን መደበኛውን የትምርት ስርዓትና ቀደም ተከተል በጠበቀ መልኩ አንደኛ ሁለተኛ ያልኩና ትምርት ቤት እየተመላለስኩ የመማር ድሉን አላገኙ ግን አሁን የጠቅላላ ዕውቀት ፈተና በፈተን አንድ ጎበስ ከሚባል ዲግሪ ምሩጋ የተመጣጠነ ክህሎት እንደሚኖርኝ ተማመናለሁ ይህ ክህሎት በቀልድ የተገኘ አልነበረም እናቴ ያለፉትን 15 ዓመት ለፍታ አስተምራኛለች ማለቴ ለብቻዬ ቤት ውስጥ ግራ ተጋባችሁ አይደል አሁን በዚህ ወቅት ሰማያዊ ቀለም ያለው ለስለስ ያለ ሙሉ ፒጃማ ለብሼ ከቤታችን ጓሮ ካለው ጽዱና ባበቦች በተከበበው አጽድ ውስጥ ዊልቸር ላይ ተቀምጬ የጧት ፀሐይ በተመስጦ እየሞኩ ነው። እግሮቼ የዊልቸሩ እግር ተደግፈው ልፍስፍስ ብለው ይታዩኛል። ቀኝ እጄ እናቴ ቅድም እዚህ ቦታ ስታመጣኝ የዊልቸሩ እጀታ ላይ አስተካክላ እንዳስቀመጠችው እዛው ቦታ ላይ እንደዛው ተልፈስፍሶ ተቀምጧል። ደካማው አንገቴ ጭንቅላቴን ሙሉ በሙሉ መሸከም ስለማይችል ዝምብል ወዳለበት ወደ ግራ በኩል ለሱ ተብሎ በተሰራለት መደገፊያ ላይ ደገፍ ብሏል። የተከፈተ አፊን መክደን ተስኖኝ ላጬ መዝረክረኩ ለኔው እየታየኝ በራሴው ፈገግ ለማለት እየሞከርኩ ነው። ከሰውነት ክፍሎቼ ያለማንም እርዳታ በነጻነት መንቀሳቀስ የሚችሉት አይኖቼና ግራጄ ብቻ ነው። በግራጄ በላለሁ፣ በግራጄ ዊልቸሪን በመጠኑ ማንቀሳቀስ እችላለሁ፣ በግራጄ ጽፋለሁ፣ በግራጄ በመልክት ከቤተሰቦቼ ጋር ለመግባባት ሞክራለሁ። እናም ደስተኛ ነኝ። መቼም ደስተኛ ነኝ ስላችሁ መጽሐፍ ይመስላችኋል አይደል? እውነቴን ነው። ለዚህ ማንነት የበቃሁት በታምርና በእናቴ ዘመናት ትጋት ነው። ቢያንስ እኮ የምጠቀምበት አንድ እጅ አለኝ። ይሄ እጅ ደግሞ መንቀሳቀስ ከጀመረ ገና 3ኛ አመቱ ነው። አይኖቼ ከበፊቱም በደንብ አጥርተው ያሉኛል። ጆሮዬ ከብዙ ርቀት አጥርተው ይሰሙልኛል። አእምሮዬ ጥርት አድርጎ ነገሮችን ማገናዘብና መመርመር ይችላል። እዚህ ላይ ከሁሉም በላይ እኔ ማሰብ እንደምችል አካባቢ ያሉ ሰዎች ሁሉ ማመን ከጀመሩ ገና 5-6 አመት ቢሆን ነው። ከዛ በፊት ለሁሉም ሰው አይምሮዬም እንዳካል የበደነ እንደሆነ ነበር የሚገምቱት ከናቴ በስተቀር። እንደነገርኳችሁ ከ5 አመቴ ጀምሮ እናቴ ጭኗ ላይ አስተኝታ ጸጉሬን ያሻሸች መጽሐፍ ታነብልኝ ነበር። ያንን የሚያስተውሉ ዘመድ ወዳጆች ግን እሷም ማበዷ ነው ይሏት ነበር። እናም በትራስ ደራርባ በማስደገፍ ከፊቴ ጥቁር ብላክ ቦርድ ሰቅላ ከ5 አመቴ ጀምሮ ሃ ሁ ሂ ያለች ያለመታከት ስታስጠናኝ ኤ ቢ ሲ ስታለማመደኝ 1 2 3 ያለች ስትደጋግምልኝ ሁሉም ሰው የሚያስበው ጋኔል እንደለከፋት ነበር። እኔ እንደዛሬ እንኳን ግራጄን ማንቀሳቀስ የማልችል ስለነበር በመልከት እንኳን ገብቶኛል አልገባኝም ብዬ አላረጋግጥላትም። በቃ አልችልም ነበር። አንገቴንም እንኳን ሙሉ በሙሉ ለማዘዝ አልችልም። ከነዛ አይኖች የሚወጡት የብርሃን ጨረሮች ግን ከናቴ ጋር ለመግባባት ያው በቂ ነበሩ። የምትለውን እንደምሰማትም እንደምረዳትም ከአይኖች ውስጥ አንብባ ታውቅ ነበር። እናቴ ትምህርት ቤት ባዮሎጂ እንደምታስተምር ነግሬያችሁ ነበር። እቤት ግን እኔን ሁሉንም ትምህርት ደረጃውን በጠበቀ ጥራት ታስተምረኛለች። አሁንም ድረስ መናገር አልችልም፣ ግን 3 ቋንቋ በደንብ አጥርቼ ሰማለሁ፣ ጽፋለሁ። እድሜ ለእናቴ። እንግዲህ ወደ ዋናው የቤተሰባችን ታሪክ ለመግባት ከናቴ ወጣትነት ጊዜ ጀምራለሁ። የዩኒቨርሲቲ ተማሪ ሳለች ጀምሮ ያለው ነው። ይህ ታሪክ እናቴና አባቴ እንዴት እንደተዋወቁ የሚያትት ነው። ታሪኩን የነገረችኝ እናቴ ነች። እርግጥ ታሪኩን አንድ ጊዜ ብቻ ሳይሆን በ6 ወርና በአመት ልዩነት አቀራረበን ለወጥ ያደረገች በ6 ወርና በአመት ልዩነት እንግዲህ አቀራረበን ለወጥ ያደረገች የተወሰኑን እየቀነሰችና በፊት ነግራኝ ከነበረው ውስጥ ያልተካተተ አዲስ ታሪክ እየጨመረችበት ነግራኛለች። እናቴ ስለ አባቴ የምታወራኝ ብሶስ ሲሰማት ነው። ውስጧን ሀዘን ሲቦረብሮ ነው። ልቧ ውስጥ ያለ ጥልቅ ባዶ ሽንቁር ሲረብሻት ነው። የዛን ጊዜ ትናንቷን ታስታውሳለች። የድሮ ፍቅሯ ትዝ ይላታል። የዛን ጊዜ አባቴን ታስታውሳለች። የዛን ጊዜ የሚያዳምጣትን ሰው ትፈልጋለች። ለማዳመጥ ደግሞ በዚህ ዓለም ላይ ከኔ ከልጇ በላይ ችሎታ ያለው ሰው የለም። ድንቅ የተባልኩ አድማጭ ነኝ። የማንንም ንግግር አላቋርጥም። ደግሞ ሚስጥር ጠባቂ ነኝ። ማንም የፈለገውን ነገር ለኔ ቢነግረኝ በቃ ለአምላኩ በሹክሹክታ እንደነገረው መቁጠር አለበት። ስለዚህ የቤታችን አባል መተንፈስና አፎይ ማለት ሲያስፈልጋቸው ወደኔ ነው የሚሮጡት። ይሄ እናቴንም ያጠቃልላል። እና ይሄንን ከአባቴ ጋር የነበራትን የፍቅር ታሪክ ደጋግማ ስለነገረችኝ ልክ በእያንዳንዷ ግንኙነታቸው ወቅት አብሬያቸው የነበርኩ መስሎ ነው የሚሰማኝ። ሁሉ ነገር ልክ አሪፍ ደራሲ እንደደረሰው መሳጨ ፍቅር ድርሰት ፍንተው ብሎ ይታወሰኛል። የተገናኙት ሁለቱም የአዲስ አበባ የአንደኛ ዓመት ተማሪ ያሉ ነው እሱ የኬሚስትሪ እሷ የባዮሎጂ ዲፓርትመንት ተማሪ ነበሩ ያው ፍሬሽማን ላይ ሁለቱም የሚወስዱት ተመሳሳይ አይነት ኮርስ ነበርና የገና ማዕበል ለማምለጥ ሁሉም ተማሪ በፍራቻ ተውጦ በስጋት እየተናጠ አንገቱን አቀርቅሮ በዩኒቨርሲቲው ጥጋጥግና በላይብረሪው ኮረቀት ጋር ራሱን አጣብቆ ፍዳውን በሚያይበት ወቅት ነበር በተለይ መምህሩ አንብቡ ብሎ የጠቆማቸውን መጽሐፍት ሲኒየር የሚባሉ ተማሪዎች ለፈተና ያን መጽሐፍት አንብቡት ብለው የጠቆሙትን መጽሐፍ ለማግኘት ላይብረሪው ውስጥ ያለው መራቆትና መሻማት ያስቃልም ያስተዛዝባልም በተለይ የፈተናው ወቅት እየተቃረበ በመጣ ቁጥር ውጥረቶች በዛው ልክ እየከረሩ ይሄዱ ነበር በዚህ ወቅት ነው እንግዲህ ሞጋስ ባሴ የተባለው ከጎንደር አርማጮ አካባቢ ብዙ ኪሎ ሜትሮችን አቋርጦ የመጣው ወጣት በዚህ መራቆት ውስጥ በመደነጋገርም ቢሆን መፋለም ጀምሮ የነበረው ግን ሁሌ ተሸናፊ ነበር ካደገበት ማህበረሰብ ይወረሰው ይሉንታ ለተሸናፊነት እንዲዳረጋ መቻችቶታል ከመናጠቅ ይልቅ መካፈል ነበር የሚያውቀው ጓደኛን ወደ ኋላ አስቦ በማስቀረት ወደፊት ከመሸምጠጥ ይልቅ አንተ ቀደም ወንድሜ ብሎ ከመንገድ ገለል ብሎ ሌላውን የማስቀደም ስነ ልቦና ነበር የነበረው ንጹህ የዋህነት የጠራ ሰባዊነት የግል ንብረቶቹ ነበሩ ገና አዲስ አበባ ሌላ ነው እርግጥ ከሱ ጋር ተመሳሳይ የሆኑ ብዙ የክፍለ ሀገር ልጆች ነበሩ ግን በተለይ በመጀመሪያው አመት የሚደምቁትና ፈካ ብሎ የሚታዩት ትላልቅ ከተማ ውልዶች ናቸው አዲስ አበባ ዩኒቨርሲቲ በመራባዊና በምስራቃዊ ፍልስፍና ማዕከል የሚያልል ከተሜን ቦስቶ ያዘች መንጠቅ እንደ ብልጠት መቅደም እንደ አራዳነት የሚታይባት የተለየሽ ቦታ እና አንድ መጽሐፍ ለማግኘት ለአምስት ቀን ላይብረሪውን ደጅ ጸንቶ ነበር አልቀናውም እንጂ አራዋዲያ እያለ ላይብረሪውን ለቆ በቅሬታ ሲወጣ ያንን የሰሙ ሌሎች ኩዮቹ ሲገለፍጡበት ለሶስት ቀን የታዘበችው እናቴ ታዝባ ቀር ብሏል ነበር በአራተኛው ቀን ግን ከተቀመጠችበት ወንበር ላይ ሳትንቀሳቀስ በመልክት ጠራችው እሷ ወደ ተቀመጠችበት መቀመጫ ግራ በተጋባ እይታ ተገትሮ ሲያማትር መልሳ በእጇ መልክት ጠራችው በንዴት ውስጥ ቢሆንም ወደሷ ተጠጋ ስሯ ደረሰ ተቀመጥ አለችው በሹክሹክታ ማን ይሆነኝ ብዬ መለሰላት ከሷ ትንሽ ከፍ ባለ ድምጽ ሌሎች የላይብረሪ ተጠቃሚዎች እንዳይረበሹ በመስጋት ግራና ቀኝ በመሳቀቅ ተመለከተችና ቁጭ በል ብላ ልክ ከዚህ በፊት በደንብ እንደምታውቀው የቅርብ ጓደኛዋ እጁን በሚያስብ አስቀመጠችውና እነን አይደል ፈልከው እንካምብ ብላ ስታነቦ የነበረው መጽሐፍ ወደሱ ፊት አስጠጋችለት ማመን አልቻለም አንዴ መጽሐፉን አንዴ ልጅቷን ያፈራረቀ ማየት ጀመረ አጥና እንጂ ለዚህ መጽሐፍ አይደል ሳምንቱ ሙሉ ስትበሳጭ የሰነበትከው እኔ በቂ ቀን አግኝቼ ማየት ያለብኝ ነው ያላይቻለሁ ዛሬ ደብተሪ ነው ማነብ ዛሬ አማታነብ ይኮነ ለምን ታቀፍሽው በብስጭት ነበር የጠየቀው ላንተ ብዬ አራጋይ ባከታጠና እንደሆነ አጥና ካልፈልክ መጽሐፉን አምጣው ለራሷን ባልታወቃት ስሜት በቁጣ በለሰችለት እንግዲህ የመጀመሪያ ተውቃችን እንዲህ ነበር የጀመረው እርግጥ ሁለቱም ኢትዮጵያዊ ሆኑ እንጂ በተለያየ አካባቢና ባህል ውስጥ ነው ያደጉት ቢሆንም ይሄ ልዩነታቸው ለግንኙነታቸው እንቅፋት አልሆነባቸው እናቴ ከአዲስ አበባ በቅርብ ርቀት በምትገኘው አዲስ ዓለም ከተማ ተወልዳ ያደገችና ሃይስኩል ስትደርስ ወደ አዲስ አበባ ሙሉ በሙሉ ገብታ ትምህርቷን የጨረሰች በመሆኗ ከተሜነት ሲያጠቃት አባቴ ግን ካነስተኛ የገጠር ከተማ በመውጣቱ በተቃራኒ ስሜት ውስጥ ያለ ነበር ከዛን ቀን ወዲህ ለሁለተኛ ጊዜ ተገናኙት አንደኛ ሴሚስተር ፈተና ተጠናቆ የፈተና ውጤት ታውቆ ውጤቱን ቦርድ ላይ ተለጥፎ ተማሪ እየተተረማመሰ በሚያይበት ጊዜ ሁለቱም ከትርምስ ውስጥ የራሳቸውን አይተው ሲወጡ እርስ በርስ በመላተማቸው ነበር ዞር ብላ ስታየው ማንነቱ ትዝ ስላላት አንተ አለች አንቺው አለሽ ኖራል ምን ነው ፈልገይ ነበር እንዴ እኔ የሚያወሩት ከተማሪዎቹ አጀብ ተገንጥለው በመውጣት ብቻቸውን ጎን ለጎን እየተራመዱ ነበር አሱም አልፈለኩሽም በሐሳብ ተሰነቀርሽብኝ ምን ተሰነቀርሽብኝ ማእኔ እናቴ በመገረም ነበር የምጠይቀው እንደሱም ማለት አይደለ እና እንዴት ማለት ነው أحبكاته ولا مونو فتنايتون ديتونش. أعرف إنه أنتس. أنا ما ترونه إنه بالفران وريت شعلامة أنا بره. وينه وند بهجري موزيرنا من الشرب دك أنا بيني مال برق ججنا. أزي بورك أتلاقى القلم من ملص فرنجوري لمبك بك. كزيبو على جنيننا تاچو بقواد ديننا تكتلال. ولا تنيامت جماش درس تمساسي هونال. عبرت أنالو. عبرو كتموني زورالو. ሚስጥር ይጋራሉ ነገሮች የተቀየሩበት ቅጽበት አባት ዩኒቨርሲቲ ውስጥ ሁለት ዓመት ሲማር ከውቀቱ ይልቅ አራዳነቱ ላይ ከፍተኛ ለውጥ አሳይቶ ነበር ከንግግሩ ቀልጠፍ ካለባበሱ ዘነት ካረማመዱ ጀነን ማለቱ ለሌላ ሰው አይደለም ለሱም ለራሱ ይታወቀው ነበር አሁን ከዋህነት ይልቅ ብልጠትን ከመበለጥ ይልቅ መሸወድን ከመግደርደር ይልቅ አይናውጣነትን ተጎትቶ ከመቅረት ይልቅ ጎትቶ ማለፍን እለት ከእለት ከመደበኛ ትምርት ኩል እንደም ከዛም በላይ የተለማመዳቸው የህይወቱ አንድ ክፍል አድርጓቸው ነበር የኛ ስልጣኔ እንዲህ አይደል እና እናቴንም በተመለከተ ሳይቀደም ሊቀደም ወሰነ ባንድ እለት እሁድ የረፍት ቀን በወቅቱ ዝነኛው ደነበረውና ዘፋኞቹ ለቪዲዮ ክሊፖች ወደሚያስቀርጹበት በየረጽግ የመናፈሻ ሳታስብ ወሰዳት በጣም ነበር ያስደመማት ምናልባት ለአሁን ጊዜ ዩኒቨርሲቲ ተማሪ ሻራተንና ኮንቲኔንታል መጋበዝም ቢሆን ብርቅ ላይሆን ይችላል ከዛ አንፃር አለፍም ካለም ባህር ተሻግሮ ድንበር አቋርጦ አየር ሰንጥቆ ዱባይና ኢስታንቡል ቅዳሜና እሁድን ማሳለፍ ነው ትንሽ ጉራ ለመንዛት ይጣቀም ይሆን እንጂ ያን ያህል አፍ የሚያስከፍት አይደለም የዛን ጊዜ ግን ለአንድ ሴት ሻይ ቤት ወንበር ላይ ለዛውም ከጎረምሳ ጋር ቁጭ ብሎ ቀይ ሻይ መጠጣት ባውኑ ጊዜ በአደባባይ ሐሽሽ እንደማጨስ ያለ ኖር ነበር ለሁለቱም እንደዛ አይነት ቦታ ሲገቡ የመጀመሪያ ቀናቸው ነበር በዛፎች በተከበበውና አረንጓዴ በለበሰው ግቢ ውስጥ አንድ ነጠል ያለ ቦታ ፊት ለፊት ቁጭ ብሎ ሚሪንዳቸውን እየጠጡ ማውራት ቀጠሉ እኔ ምል እንዴት ይሄን ቦታ አወቀው ሰው አሳይቶኝ ከዚህ በፊት መጥተህ ነበር አልገባውም ያው ከውጪ ነው አየሁት እንዴት እዚህ درس ሳትገባ ተመለስክ ካንቺ ጋር ለመጀመሪያ ጊዜ ማይስ ስለፈለኩ ቀድሞ መግባት አላሻኝም አመሰግናለሁ አንተ እኮ ምርጥ ጓደኛዬ ነህ ጓደኛዬ ስትይ ጓደኛዬ ነው በቃ ጓደኛ አታውቅ እናም ጓደኛሽ ብቻ ነኝ አይ አባቴም ነህ ሐሳቡን ብትጠረጠርም ያልገባት መስላ ቀለደችበት እኔ ቀላል አይደለም ማሮ ስላንቺ ሳስብ ልብ ይፈረከርክ ነው መተልብ ውስጥ ይርብሽብሽ ይላል እኔ ወዳጄ እንድትሆኚ ነው ምሻል ወዳጄ ምን ማለት ነው የወደፊት ሙሽራዬ እንድትሆኚ ፈልጋለሁ እኔ ካንቺ ተለይቼ መኖር አይሆንልኝም እንቢ ብትኝ እንኳን ሞጭልፌም ቢሆን የራሱ ያደርግሻለሁ እናቴ በገረሜታ ሞጭልፌ ስትል ሞነሽ ነው የማይገባሽ ጣልፈሻለሁ ያልኩሽ ነው ከብዙ ማብራሪያና ለመና በኋላ ላስብበት አለች በዛን ጊዜ ላስብበት ማለት ያው ግማሽ እሽታን ይወክል ነበር አባቴ ፈነጠዘ ለሚቀርቡት ሁሉ አዋጅ ያስነገረ የመጨረሻው መልስም እንደገመተው እሺ ሆነ መቼስ በሴት ፍቅር የተማረከ የወንድ ልብ ነፍሱንም ጭምራ አሳልፎ ቢሰጥ የሚገርም አይሆንምና ሁለቱም እንደተመረቁ አዲስ አበባ ነበር ስራ መፈለግ የጀመሩት ያው የትምርት ውጤታቸው ሁለቱም አሪፍ የሚባል ስለነበር ወዲያው ነበር በአስተማሪነት አንድ ትምርት ቤት የተቀጠሩት ከሁለት ወር በኋላ ተጋቡ ይሄ አሁን ያለንበት ቤት አያቴ ነው ማለት የናቴ አባት የሰርግ ስጦታ ገዝቶ ያበረከተላቸው እሲውን ደግሞ ከዛ እናቴ እንደነገረችኝ ሁሉ ነገር ፍጻሜያዊ መስል ነበር ሲጋቡ ሲዋሃዱ አንድ መሶብ ቆርሰው አንድ አልጋ ላይ ለሊቱን ሲያሳልፉ ባለም ላይ ያለው ደስታ ሁሉ ተጠራርጎ እቤታቸው ገብቶ ነበር እናቴ በ6 ወር አረገዘች ይሄ ደግሞ ሌላ ደስታ ሌላ ፈንጠዘያ በቤታቸው እንዲዘንብ ተጨማሪ ምክንያት ሆነ ቀኑ ደርሶ እናቴ ስትወልድ ሁለት መልአክ የመሰሉ መንትያ ሴቶች ተወለዱ እናቴ አንዷን ፌናን ብላ ስታውጣላት ሌላኛዋን ደግሞ አባቴ ሮዛ ብሎ ሰየማት መነጋገሪያና ደስተኛ ቤተሰብ ሆነ እህቶቼ 2 አመት ሞልቷቸው ድክ ድክ ማለት ሲጀምሩ እኔ ተረገስኩ አሁንም ሌላ ደስታ ሁሌ ሳቅ የሞላበት ቤት ሁሌ ጫወታ የደራበት ቤት ሁሌ ፈገግታ የማይነጥፍበት ቤት ከዛ በ3ኛ አመት የጋብቻ ባላቸው አካባቢ እኔ ተወለድኩ ወንድ ልጅ ከነቃጭሉ አቤት እግዚአብሔር ሲመረቀ ተባለ ተደገሰ ተጨፈረ ግን ቀናቶች እየገፉ ሲመጡ ሁኔታ የግራ ያጋባ መጣ عندما وراشتنا عندما نجانج مساسلو يلج باروش كاني زندليت تايو الشالو. أكيم بيتو سلو. عسمر مرون. لوت إلهم. لوت بتشاسيون إيه نو بشتاو ميل برقت أني نتيمين ناجر أكيم تافا. عنده يا نرفش جرنيلا ليلا وعمره ملكت سلام ما يكبر ليلا. كسبكس دستار ببوبتي نبرو بيتساو هذاني جوبنيو جمر. بفجأة كتاب تشاتو توي نبرو بيتساو يتجمع دب في تماسة يتجمر. بيونم كامت كسمنت وربوها لا ليلا لشتول لدا مهاري نوسو إيه بمتانو مدبتاتشون جاب بيارجلاتشون بزوم مالزلكم بني لاي منم لوت بالمتايتو تشكل تكون داد ديستجمرة ملاك علي بدن نبر بتشنيا من كساك سيميشلو تعينو تشي بتشان نبرو كزاو داج زمرنا نبايج الراش لولا جوتشي زيو سدوت ياله دنجرجراتشون يهوت عشوا جمر أبلو سدوت، آكي بيتو سدوت، أكلمي بالاكين بيتو سدوت. بمتأيك السبب بيتهاتشم قاراللهم أستيت ستنبر، ولا جوتشم كم نتهاتشوا يتجاجشم يعني مدام بتشات أسفا ومارق بزونا غير مكرو. قل بتهاتشون، جزاتشون، جنزباتشون بتنو. أنا إندونك أنت أتي تبالش لوتن قا ما متعال شالكم. أنا إلا ما استعمل منا لمن كواكب ستل الناتي سروا لك كأشنا باباتي جاي وتشام تدار جمرن. ساونتی بدن بهم کوبت یاد گناییت مززمتا کنی حالایت ولد وند میماری کدومی مرامد نامن نگر جمره عرضتامت مولای منم لوت ایلا یه مفلجون متأیک علشلم مصدق دو براسیلای مجمع بلاب ناتیج لزوم بتأم یراسنا لفظش نتی کرده مجبونو بجد باند جو عفینی یه فلککش باند جو مجبونو دافی به مسک سجینت نگر مارد. وهمونو تتكنا رجع عنجتين درت ولا يصدقفا عند الجوان عند كوري أقول جدا كتاتشين أو كم فريلة بمدكن وتتنوي موهاون كم دافع بمان شعر بمجات نبر متمجبي أمستنيا مثل يصدر سجن عباتي تصفى كورتبين من نجانج جمرة كناتيجا نترك تتو مجبات عشمور مساعدب يلتلت مدبينيا تجبار على الرجو ناتیم سمتون دال سما مسالف سیبسبات مال کسیول گزی تگواره هونا. یا باتی تا باید کفاب باتی ده. بگباب و تاکوتر کماغورا مرمن نامر راجع مالفو وچی مادرنم سرایبلو تهازو. دناتیم میشد آتی و روچینم نیکن نسمتا. بازیم سه بکاب استمچ ارشال ناتی از دنگاچ مرچاک اربلات. یعنی مساله دستانیان راشن دی مسکل کلیو تا هیلش کتول دو علانو. آره تو طورات نگر منم بیول لجاتشن میدل. عالشو کستر ناکوفت ابله. عهل جاتشن ایرلا. یه ساک آتشنی نتکن نافک تاچنی سرکل لبی تاچنی تلاکم اکسافت نوی. لجاتشن من دیاتلوم. الفکر دلهم. کتوات چلابلو لیلات ایاکی تیکات. تا فکری نیالش ایرل. منی میلو تیکیم. بدن با فکر هلو. مل سجلت. انداد رواتشن بساک باتمول لانورو. بدست ایوارکن. لجو تشاچن نابرند الناس عندك تفلق المادل؟ أو فلق هلو بتهم. يثقوا تعرفيتو عن اللك يتكدن ترسوان كفة ترجع بتسفهم اللي سجلت. هنقدياو للسوم لنيام سنمل هنا اللج لردات على درجة الناس ركبوا. إزاي تشعلك كمن ياجنيا؟ كنيا بتشعله. يناتي تسفا من اللي سوتشلمه. السولة تناجروا السوات ساككش. ده تشرسوا لجين بيوتي يالو لما هنم الستم. انکو لردات درجت لگزان ناتی مال ست. اندو ماکم آنسونی لاماساد دگ بچگر انکو لیلوچ لجوچ ناساداگی لست اچلیونا لنجی اسونا لدرگو. مکراتم مانم من دانی لی رد بایچلم. مانم من دانی لینکا واکا بایچلم. دانی کاغزیری تساتن یه و زمان سعیانو. آندم کن مکاره اوهنو تسمتن یاوک. لزامنو سعی بییم ترو. آنیگان آلچلم. آکالوم مایمرون بدنی هونا لجت آتم آتاییایون نه یه تساق اکو کاری زمانی مکاتل آلچلم. یاک ماشینم مکرانال. یالن انجام گیت آگه داشتن نبرت هاشنولو. سوندن علما رکسنال بتنانال. کزام الفو داوس کفتنال. اندزامونوگن منم تبیال نگریلم. عمروی تبلاششلیجین منم لنارگوانشلم. یه نیلی جاکالو من کس هکسلیونیشلال. عمروگن تنهنیا کونو لجوچ بتشاله اسبال. یسارال. سوی ناتن نتلبیش میاسبونو. منیوت. عمرهم لکندم لعکالو عند بو ترکتو تکمت مسرات اقوام بکمل لبلش یه نکس مترمالتنو. تساست هل؟ ایه تنزر زرچ. عال تساسات کن. یال کوشن عرقی نه یکرمیت هچن نور. آنچه مدرس رشته ملش یشال نمک کرنال. እግዚአብሔርም ሰውም በዚህ ውሳኔያችን ይደግፉናል እንጂ የሚያዝንብን የለም አልችልም በህይወት ያለው ከልጅ የምንጠል አልችልም እንግዲያው የሶስት ቀን ማሰቢያ ጊዜ ሰጥቼሻለሁ እሱ ባለበት እንደዚህ በአዘን የተጨመላለቀ አሳቃቂ ኑሮስ መኖር አልችልም ብሎ ፈታኝ ጥያቄ ላይ ጥሏት ወደ ስራ ይሄዳል እናቴ ለአንድ ቀን ሙሉ በነገሩ ላይ ያሰበችበት አውጣች አወረደች ይሻላል ያለችውን በሁለተኛው ቀን ወሰነች ወደ ትምህርት ሚኒስቴር ሄደችና ወደ ስራዋ እንዲመለሷት ማመልከቻዋን አስገባች ልጁን ቢያምብኝስ ብላ ለክፉ ቀን ያስቀመጠቻትን ሽርፍራፊ ገንዘብ አውጥታ ቤት ተከራየች በሶስተኛው ቀን አባቴ ስራ ሲሄድ ጠብቃ አንዳንድ ወሳኝ የሆኑ የኔና የሷን እቃዎች መተኛ ያልጋችን ማብሰያ እቃዎች የመሳሰሉትን አዲስ ወደ ተከራየችው ቤት አጋዘች ታክሲ ተኮናትራ እኔን ይዛ ቤቱን ልጆቹም ጥላ ወጣች እንደተለመደው አባቴ አምሽቶና ወሳስዶ ቤት ሲመጣ ሶስቱ ልጆች ግራ በመጋባትና በፍራቻ ውስጥ ሆነው ጎን ለጎን ተኮልኩሎ ነበር ያገኛቸው ምን ሆናችሁ እማዬ ከመንቶቹ አንዷ ነበርች እማዬ ምን ሄደች ማለት ሄደች ጥላን ጸግሽን በታክሲ ይዞ ሄደች ግራ ተጋቡ አመመው እንደ ምን ሐኪም ቤት ነው የሰደችው አይደለም ይሄን ስጡት ብላለች ብለው ወረቀቱን አቀበሉት ገለበጠው ለሱ የተጻፈ ደብዳቤ ነበር በቆመበት በሚንቀጠቀጥ እጅ ጨምድዶ ይዞ በሚርገበገቡ አይኖቹ ማንበቡን ቀጠለ እቺ ቀን ተመጣለሽ ብዬ መቼም ማስብ ያላውቅም ነበር ካየውና ካወኩ ቀን ጀምሮ አፈቅር ነበር እርግጥ አሁንም አፈቅራለሁ የመጀመሪያ ፍቅሬና ሴት ያደረከኝ አንተ ነህ ልቤ ካንተ ውጪ ሌላ ሰው ለሽርፍራፊ ሰከንድም ቢሆን እንኳን ጎራ ብሎበት ያውቅም ሳገባ ገነት የገባው አይነት ስሜት ተሰምቶኝ ነበር አብሬ ስኖር በሙሉ ልቤና ነፍሴም ጭምር ነበር እመነኝ ካንተ ጋር ህይወቴ ሙሉ ለመኖር ህይወቴንም ቢሆን በክፍያ ለማቅረብ ዝግጁ ነኝ ልጅን ግን አላደርገውም ለወደፊትም አንድ ምክር ልስጥ አንድን እናት በምንም አይነት ከልጅሽ አስበልጭኝ የሚል ፈታይ ምርጫ ታቀርብላት ከዛ ይልቅ ሙሽልኝ ብትላት የተሻለ ትክክለኛና ፍትሃዊ ጥያቄ ይሆናል ካፈቀረች ያለ ማቅማማት ልትሞትለት ትችላለች ልጅዋን ግን በፍጹም እርግጥ ይገባኛል ላንተም ልጅ እንደመሆኑ መጠን ጫናው ከብዶብህ እንጂ ጠልተው እንዳልሆነ አውቃለሁ እኔ ግን እናት ነኝ መቼም ቢሆን በልጅ ተስፋ አልቆርጥም የነን ስሜትም ምናልባት እመብርሃን ልጅ ስለነበራት ተረዳኝ ይሆናል ለናንተ ስል ልጄን ከመተው ለልጄ ስሉላችሁን ባሌንም ልጆቼንም ቤቴን ብተው መርጣለሁ እዚህ ላይ ንጽጽር እንዳታደርግ ጥለሻቸው እርሻቸው ልጆችሽ አይደሉም ወይ ብለን እንዳትጠየቀኝ ከሶስት ጤነኛ ልጆች እንዴት አንድ መላካሉ ማዘዝ የማይችል ልጅ ልትመርጭ ይችላልሽ እንዳትለኝ የዚህን መልስ ለመመለስ ለኔ ቀላል አይደለም ግን ቢያንስ እነሱን ማንም ተቀብሎ ሊያሳድጋቸው ይችላል የፈለጉትን መጠየቅ የተበደሉትን መናገር ይችላሉ ቤት ካንዱ ክፍል ሰዓት ቢነሳ በጓሮ ብሩን በመስኮት ዘለው ለማምለጥ ለነሱ ቀላል ነው ቢርባቸው እንኳን ማድ ቤት ገብተው ምግብ ፈልገው ለማጉረስ አይሰንፉም ሽንታቸው ቢውጥራቸው ወደ ሽንት ቤት ሄዶ ለመሽናት ውሃ ቢጠማቸው ወደ ፍሪጅ ሄደው አሊያም ከቧንቧ ቀርተው ደቅነው ለመጠጣት ለነሱ በጣም ቀላል ነው አየ የኔ ምስኪን ልጅ ግን ይሄን ሁሉ ማድረግ አይችልም ምን እንደፈለገ እንኳን መናገር ስለማይችል ከኔ ከናቱ ጪ ማንም ሊረዳው አይችልም ግን ደግሞ እሱም እንደነሱ በህይወት አለ እሱም እንደነሱ ይራባል እሱም እንደነሱ መጸዳዳት አለበት ያን ሁሉ ማድረግ የሚችለው ግን በኔ በእናቱ እርዳታ ነው እናም እኔ ለናንተ ከማስፈልገው በላይ በብዙ ሺህ ጥፍ ለሱ አስፈልገዋለሁ ስለዚህ አንተንም ላለመረበሽ ስል ቤቱን ለቅቄ ልጄን ይዤ ወጥቻለሁ አይዞ እንዴት ይኖራሉ ብላ አታስብ ወደ እስራኤል ለመመለስ ስለወሰንኩ ማመልከቻ አስገብቻለሁ አንተም ልጆችም ጥሩ አባት ሆነ ለማሳደግ ሞክር እንዴት እንደምታሳደግ ምርጫውን ላንተ ትቻለሁ ከፈለክ ሰራተኛ ቅጥር ከፈለክም ማግባት ትችላለህ በዚህ ምንም ቅሬታ አይሰማኝም እቻችንንም ዝግጁ ስትሆን ንገረኝና በአጭር ቀናት ውስጥ እንዲያልቅ አደርጋለሁ ብቻ አደራምል እቅፉ ስላሉት ሶስት ጤነኛ ልጆች ጥሩ አባቱ ናቸው ያንተው አክባሪ ይል ነበር ደብዳቤው ፈጽሞ ያልጠበቀው ዱብዳ ነበር ያጋጠመው መቼም እንደ አይነት ውሳኔ ላይ ተደርሳለሽ ብሎ ገምቶ ይቅርና ጠርጥሮ ማያውቅም ነበር በሱና በልጆቹም ጨክና መጨክናል መሰለው ከዛ በኋላ አባቴ እኔን መራገም ጀመረ የበለጠ ጠላኝ ከናቴ ጋር እልክ ተጋባ ልጇን ተሻል ልጆችን ይችላል በማለት ፎከረ ላም ቀንዶ አይከብዳትም ማለ በማግስቱ በሰው አፈላልጎ ለቤቱ ሰራተኛ ቀጠረ ከናቴ ጋር አንድ ትምርት ቤት ስለሚያስተምሩ በየለቱ ቢገናኙም አይነጋገሩም ነበር አንድ ወር አለፈ የወዳይ ዘመድ ጉትጉታና አማላጅነትም ፍሬ ስላላፈራ በሁለተኛው ወር ፍቺ ፈጸሙ በተጋቡ በ8 አመታቸው ማለት ነው ሰማንያቸው ተቀደደ በቃ በሶስተኛው ወሩ ለናቴ ካባቴ ደብዳቤ ደረሳት ሁሉ ነገር ህልም ነው ሆነብኝ እንዴት ገነት ውስጥ እንዲ በድንገት ሲውል ሊመሰረት ይችላል እንዴት ያውሉ በማከላችን የነበረው ሳቅና ፈንጠዝያ ወደ ሀዘንና መሳቀቅ ሊቀየር ቻለ ምን አይነት መቅሰፍት ነው በተዳራችን ላይ ዘነበው ምን አይነት የዮብን አይነት ፈተና ነው ለቤተሰባችን የተላከው የዮብን አይነት ፈተና እኮ በደል ለመወጣት ከዮብ አይነት ትግስት ጋር አብሮ መፈጠር ይጠይቃል ታውቂያለሽ እኔ ደግሞ እንደዛ አይነት ሰው አይደለሁም ያላንቺ የተሰጠ ስጦታ ነው መቼም ይገባሻል ማንም ሰው የገዛ ልጁን አይጠየፈው እኔ ግን አልቻልኩም እሱን ይያየው መሳቀቁ ከአቅም የበላይ ነበር እና ለገላገለው እንደምችል ማሰብ ጀመርኩ ላንቺ እንደዛ አይነት ምርጫ ሳቀርብልሽ በታንገራግሪም የምትቀበኝ መስሎኝ ነበር ግን የጽናትሽን መጠና ላቆ ኖሯል እንኳንም ጥለሽኝ ወጣሽ እንኳንም ፈታሽ እኔ ላንቺ መገባሽ አይደለሁ ላንቺ ባልነትም ይመጥን ስብና ያለኝ ግለሰብ አይደለሁ ለልጆች አባት ለተማሪዎች አስተማሪ ላንቺም ባልሆኝ ለመቀጠል ሞራሉ የሌለኝ ከንቱ ሰው ነኝ የገዛ ልጁን የተጠየፈ ሰው እንዴት የሰው ልጅ ተከታትሎና ተንከባክቦ በማስተማር የሀገርን አደራ ተቀብሎ መልካምና ውጤታማ ዜጋ ሊያፈራ ይችላል በፍጹም ጥሩ አባት መሆን ያልቻለ ሰው ጥሩ መምህር ነኝ ቢል መጻት ነው መቼም ስለዚህ ካሁን በኋላ ለጸጋ ብቻ ሳይሆን እኔ ጋር ላሉ 3 ልጆቻችንም ከኔ ልቅ አንቺ ነሽ የምታስፈልጊያቸው አንቺ ቤቱን ለቀሽ ቆጣሽ በኋላ አንድም ቅጽበት እንኳን በፊታቸው ላይ ሳቅል ፈጥራ አልተቻለኝም ቤቱ ሬሳ ያወጣበት የሙት መንፈስ ጉባኤ ተቀመጡበት መቃብር ቤት ይመስላል ስለዚህ ስራዬን ተቼ ልጆቼን ተቼ ሀገሩን ለቅቄ ሄጃለሁ ወዴት ብለሽ እንዳትጠይቂኝ ልታፈላልግኝም እንዳትሞክሪ ለጊዜው መሄድም ብቻ እንጂ ወዴት እንደሚሄድ እኔም ራሴ አላውቀው ብቻ በመጨረሻ አንድ ነገር ላስቸግርሽ እውነት እንደምታምኚው የልጅሽ አይምሮ በትክክል ጤነኛና የሚያገናዘብ ከሆነ እኔ አባቱ ያደረኩበትን ነገር ነግረሽ ግን ደግሞ ከቻለ ይቅር እንዲለኝ ጠየቀልኝ ባይቻው ያንቹ አፍቃሪ እናቴ ደብዳቤውን በእንባ እየታጠበች ነው ያነበበችው ውስጥ ድረስ በጠሊቅ የሚጠዘጥዝና አጥንት የሚያሳሳ ሀዘን ነበር ያጋጠማት እርግጥ ቤቱን ጥላ ያወጣች ቀን ከፍቷት ነበር ግን በዚህ መጠን አልነበረም ሰማንያቸውን ፍርድ ቤት ቀርበው የቀደዱ ቀንም ከፍቷት ነበር ግን እንደዚህ ቀስሞ አልተሰበረም ነበር በስተመጨረሻ እናቴ ምርጫ አልነበራትምና መኪና ፈልጋ እቃዎቿን ጭና ናምኔንም ተሸክማ ወደ ቤቷ ተመልሳ ገባች ከልጆቿ ተቀላቀለች ይሄው ቤቱም አሁን ያለንበት ነው ልጆቹም እኔንም ጨምሮ ጎርምሰው እዚሁ ቤት አሉ አባቴ ባውኑ ጊዜ እንዳለ ሌላ ጊዜ ነግራችኋለሁ እናቴ ግን ባስተማሪ ደሞዟ እኛን 4 ልጆቿን አንቀባራ በስራት አሳድጋናለች ደረጃ ላይ እንጂ ሁላችንም ማስተምራናለች ይሄው ስካውንም ከሷት ከሻለ ሁላችንም ሙሉ በሙሉ አልተላቀቅንም ታዲያ ሀርሜኮ ጀግና አይደለች ታዲያ ልቤ ክብር ኒሻን አይገባትም ትላላችሁ እናቴ ለኔ ገነቴ ነች በነገራችን ላይ እናት ብቻ ሳትሆን ሀገርም እንዲሁ ነች ሀገር በጦርነቱ ይባምስ ስትታምስ የምትጨነቀውና በተራሮች ላይ ሸሽጋ በዋሻዎች ውስጥ ሸጉጣ በጫካዎች ውስጥ ሰውራ ህይወታቸውን ማትረፍና የተሻለ ቀን እስኪመጣ ለማቆየት የምትጠረው ባላገሮች የሆኑትን ጎስቋላዎችና ምስኪን ዜጎች ነው አብታሞቹና የነቁት ሙራኖችማ ራሳቸውን ለማዳን ሁሉ ዝግጁ ናቸው ገና የመጀመሪያውን የጥይት ተኩስ ሲሰሙ ብራቸውን ሰብስበው ሻንጣቸውን ሸክፈው ፓስፖርታቸውን ይዘው በቦሌ በኩል ብስ ነው ከዛ አነስ ያለውም በሞያሌና በመተማ ቀሪው በጅቡቲ በኩል ይነጉድና ከሳቱ አርቆ ከመከራው ተጠብቆ የተሻለ ቀን እስኪመጣ ራሱን በመቾት ያቆያል እናም ሀገር በመከራ ጊዜ የምትጨነቀው በፍጽምነትም የምታስፈልገው ወዴትም ጥጋት መሸሻም ሐሳብም እድሉም ለሌላቸው ምስኪን ዜጎች ነው ልክ እንደናት أبيت وستمان ميلم أني سالون صفولي تمشاشي تسترري تنجيشالو أنغتي كفي ميارغ ليوين التراس كسرت الرغول لينك أنا بيالو يتلفتي يقرقد علي لاني يتاندي متش تستكاكلو يتلتف سلاسة ولت إنش سوني فلات تلفزيون لي أفتشي بريكينج باد ميل رسيالو تكتاتي فيلم يايونو يو كمساف كتلو فيلم ما يثبت عم مودونا ميازنا نانيي لتدرجيتينو سلالم يالين جنزابي بطعم يسفالنيال يماج تلايو يهاجر وسطنا وتش فيلموتش لزي تكمونيال بكم بيانس 5 فيلم يالو يو بيانس نو اسكاسرنا كزان بلاي ما يبت كناله كولوم بلاي جن بناتينا الفو بوندمي مننببلني مساف تلاني سوسي ناتشو بزيو سبسب يهوت قويته يترداوت عند وانا فري نغر بينور مسافتن يمتكا منم نغر على منورنو فيلم انترنت منم بيهون منم مساف ايمرون دميادبر امنالو مانبب يماسبقاتن يمياتناكر يايمرو سبورتنو مساف سنانب قالون ودو امرواچن لكن مسلوننا يانداندون درغيت براساچن ايمرو غنزابينا فلاغوت متن اسلتن براساچن دایرکترነት አክተሮችን በመናባችን ፈጥረን ፊልሙን በመስራት የታሪኩን ሙሉ ጭብጥ ለመረዳት እንጥራለን የሁሉ ጣውረር ታዲያ የማሰብቃታችንን በጊዜ ሂደት ውስጥ የሚያፈረጥምልን የአይምሮ ቅልጥፍና ማበልጸጊያ ጂምናስቲክ ማለት ነው ለማንኛውም ሰው ካረዳኝ መጽሐፍ በራሴ ማንበብ ስለሚከብደኝ አሁን ፊልሙን እያየሁ ነው እንዲያውም ባለውበት ሁኔታ ሁሉን ነገር አስተካክላልኝ ሄደችው እናቴ ነች ቤቱ ባዶ ሆነ 2 ሰዓት በላይ ሆኖታል የቤታችን ተንከባካቢ ትርሲትም እንኳን አስቤዛ ለተሸምት ወደ መርካቶ ሄደሽ ቆየች አሁን ግን በሩ ሲከፈት ሰማው ማን እንደሆነ አንገቴን ጠምዝጄ ባይኖቼ ማየት አልችልም ግን በበር አከፋፈቱና በርምጃው ማንነቱን ወዲያው ነው ያወቁት ወንድሜ መሐሪ ነው አው መጥቶ ፊት ለፊት ተገተረ ያው እንደወትሮ ጭብርር እንዳለ ነው በጥቁር ፌስታል የታጨቀቃ ተሸከሙ በመምጣት አጠገቤ ካለው ጠረጴዛ ላይ ጎንበስ ብሎ አስቀመጠውና እሱም አጠገቤ ቁጭ በማለት "አሃይ ወንድሜ" አለኝ እንደሁል ጊዜው አይኖቼን በማርገብገብ ለሰላምታው ምን ላይ ሰጠሁት ማንም የለም እንዴ የግራ እጅን የመሃል ጣት በማወዛወዝ ቤቱ ባዶ እንደሆነ ነገርኩት እጁን ወደ ፌስታሉ ሰደደና በላስቲክ የታሸገ የማንጎ ጭማቂ አወጣ ከፈቶና አስተሮ አደረገበት ከዛም ወደኔ ያፋስጠጋና ጭማቂውን በግራ እጁ ይዞ በቀኝ እጁ አስተሮና ፊሌ ሰከው አህ ባለንግዲ እድሜ ለወንድሜ ያልክ መጣጣ አለና ከአስተሮ በተነሳ እጁ ሪሞቱን በማንሳት ያዩት የነበረውን ፊልም ዘጋው ይቀርታ አሁን ፊልም ማየት አይችልም ወይ መጽሐፍና ነባልን ወይ እናወራለን አለኝ ፈገግ አልኩና በሐሳቡ እንደተስማማው ገለጽኩለት ግማሽ ሊትር የሆነችውን ጁስ ለመጠጣት ግማሽ ሰዓት ያህል ፈጀብኝ ያን ሁሉ ጊዜ ወንድም ያለ ምንም መቻኮልና መሰልቸት በቀልድ ያዋዛ ነበር ጁሱን ይመገበኝ ባል እንግዲህ አሁን ደግሞ የራሴን ጁስ ልጠጣ አለና እኔ ጠጣሁበትን ባዶ የጁስ ፕላስቲክ ወርውሮ እጁን ወደ ፌስታሉ ከተተና በለጭጫቱን መዞ በማውጣት ጠረጴዛው ላይ አስቀመጠው አሁንም እጁን በድጋሚ ሰደደና የፕላስቲክ ሽኮካና በወረቀት የታሸገ ለውዝ አውጥቶ እዛው ጠረጴዛ ላይ በመደዳደር ደረደራቸው የጫቱን ፌስታል ከፍቶ የጫቱን እስር ፈቶ አንድ ሁለት ቅጠል አወጣና በቄንጥና በፍቅር እየቀነጣጠሰ ወደ አፉ በመውሰድ ይተከተከው ጀመር ከዛ ኮካውን ከፈተና ተጎነጨለት መልሶ አስቀመጠው ሌላ ጫት መዘዘ ቀነጠሰና ጎረሰው ለውዙን ፈለፈለና ወደ አፉ ጨመረ ከዛም ከለበሰው ግብዴ ጃኬት ሰፊ ኪስ ውስጥ መጽሐፍ አውጣና ገልጦ ማንበብ ጀመረ ሁሌ እስኪግል እንዲ ነው የሚያደርገው ለአዴቅ ያለ በጽሞና ካነበበው በኋላ አጣጥፎ አስቀመጠውና ወደኔ ዞረ አንድ ነገር ላውራ እስኪ ሲል ጀመረ ለመስማት ተዘጋጀው ያው ተዘጋጀው ስል ስሜቴን አነቃቃው ማለቴ ነው ታናሽ ወንድሜ ቀጠለ ያው ምናልባት የምትወደው ኖሬ ላይሆን ይችላል ላውራ የተዘጋጀሁት ግን ይሄንን ኖሬ ካንተ ጋር ካልሆነ ከሌላ ከማንም ጋር ላውራው አልችልም ከቶችም ጋር ከናቴም ጋር ለምን ብትለኝ እኔ እንጃ ነው መልሴ ከነሱ ጋር ማውራት ካንተ ጋር እንደማውራት አይቀልኝ ምናልባት አንተ ጥሩ አድማጭ ስለሆንክ ላይሆን ይችላል ምናልባት ሁለታችንም ወንድማማቾች ብቻ ሳንሆን የቤቱን ብቸኛ ወንዶች ስለሆነም ሊሆን ይችላል علنا نجرنا قارتو فيستانون ودراسو قوة تدرجنا جاتون كوستمزو كانت أصفو بموجرس بلاولي كوكاتجون الجلة أرمسون أسكنتو نججرون كاكو مبتك التلف لا أعرف إلا كنت سلاباتين ومالت سلابات أجن ياو سلسو مسمات عندما تفلقنا عندما تودو كارلو نيم سلسو ساسب قراي ميقابا سميت نمي سامانيا لقد ألوشم عندان دي من على أتعجبي بنور بني من يالهم لقد لازي بيتسب ياو ما كفالي ميقابون بسواتنا تعالى كفالي ميقابانيا يات اللي كودك موتونهم جنياو من بيون عباتين زم بيين دالت فترسو لكوترونا لرسو عالشلم عاوز لسولا وريشالكو بتاند صوفن فيسبوك غيزو لي عم ببينو ياو انجلس كجبا والله لين يا بوليتيكينيون ولا بنجرايش لي سلا دياسبورا بوليتيكا دقاق ميورشال ورل عباتاجين كان نزا تواني وشوست وارنا هونال يقرمال سلا عباتي بزو نجر لموك مكرالو مالتي ياو تقلون سيد هسان سلا نبرو عند هلم نو ميتاوس جن زيسال عندي ثاني السونبر من أين تعبت عندي ثاني تستماري فكان عندي تندن بر كتلا يسويش لما ترات مكرالو زي أجر سالي نبروني بوليتيكا تساعدهم لما وقت الرالو رجت زي اللي يون بوليتيكا درجته استقبال نبر جن ما نم يماع كونا زي جبا يماع بال تساعدهم نبرو ترى بال نبر أهم بجلس ولا مسافات شوف السنة بلك كذي أقرأ توي بوليتيكيا سدتني عنو كهادي جي السر منجا جشول كوب بسودام بكل كوبلو بس كهون يلا بتأجر ندرسانه أنا ما أنت من دمناك أوه هاكو جن عباد هاتشني بوليتيكيا سدتني عسون ينورو سدتني عن دونن ياو تاوكو على لمن تلون ديد السوقين بدياسبورا علم يالون تكبينة لما جزف سرائيل كي بيتسابين بتني بسدت علم كسرام استعملت ولا يباكم كالوت بزرنيو منجست مكنياتنو بلو يصافون عن ببي من عينت وجهة ما باتني لأن بيجل تهذبوا شيالو جند زامونو بونه تامر وده قرت ملسو قدي لاندم سكند بيون فيت باكاله بيو دسي لينيال نيجر معلن يبتشا علم سلام نادين بدأم تنافقوا علش ما تكانوا فوتون بتمستو يتملكتش أمبوان ستان تبعتو درش بعدالو جنونته لما ناجر ينعتين با لسه عجبهم لما السلا يبر مكفة دمس سيسا ما نججرون عن تلتلوتو هو أنت متعال نفسك كون سأجاب تشونيون اللي بيجين انديت لبيت تلتلون برمسلا ماشي سديش نك كتموست انداس سوتو تو بس سوسات تملسو وده بيت مجوات سمي كونه كرار مول علش ترسيت سكان شك ما ودوست يزلكش عوناتش نوعنا لا تأجشكو هيني على متجنك على نبرة بشم الصبح شون كوني يقرم شاليتهم بونيتهم تكشى نقرنيال نايم دم تاكي ولا كندا زاريو برري كقولوا جنيالو بمالت قرر نزابة من السوسنة بيتساوي ملوكو أنت تيني يا مرون دارلنا بتككل دم تاسب بمامن بتكتم بيون دنس لنا نعماني لوسدن داناس كله فبمكنياتي ونن بتشان يوم مكنيات لا تأجش بمتدرج وإنك بكافي بتشانو جيما أنتي تسفنت روكا مكمة شوطن السنة شمتها متعش وناس ميزان دادش ودمي كتلوك في الكاميرا جوات وابفيت فتلة في توعت جارتو مناشسكي دجاميلي أهلا تبنديت أنا ثنو أنت كو أنا كومن ياو استي الناس من جك ما سمعتونا قارتنا سلازيتش مسكين ترسيت لاوراچو كزي كنيا بيت وسط مهاري اندفلجتش مناجر سلطانو دفرتو يالات بچنوا سوسوانچ اسوم زم بلو زراف ይላል እንጂ በሷ አይጨከንባት ይቺ ሴት እንደ ሰራተኛችን መቁጠር ካቆምን አመታት አልፈዋል እሷም ራሷ እንደ ቤተሰቡ የመጀመሪያ ልጅ ነው የምታስበው ከሁለት አመት በፊት የሆነውን ነገር ልንገራችሁ ሳይታሰብ ግማሽ እቷ ከብዙ አመታት የአሜሪካ ቆይታ በኋላ ወደ ሀገር ቤት ለረፍት ተመጣለች ከተርሲት ጋር ይገናኛሉ ለዲያስፖራዋ ከሟሻ አባቷ የተገኘች ብቸኛ እህቷ ስለሆነች በጣም ተጓጓና ጥላት ለዓለምየር ተወሰናለች ዝግጅቱ ይጀምራል ቤተሰቡ ሁሉ እሷን ለመሸኘት በደስታም በግራ በመጋባትም ሽርጉድ ይላል እህቶቼ በሷ አድል ይቀናሉ በስተመጨረሻ ሁሉ ነገር ተጠናቆ ለመብረር አንድ ሳምንት ሲቃራት ድንገት አልሄድም አለች በቃ ግግም ብል አልሄድም ሀገር ግራ ተጋባ ጤንነቱን ሁሉ ተጠራጥሩ ብዙዎች ነበሩ عندها رومان يلو دمو على موك بلو ليش ما تطواس موكرون أبر عندي ثاندت إني ياسو أمريكان كمساليش ليجنت كقربتش ينس أنت نيبل سجنها هاجري لك يتوب يعني مساليش لسيولو يقربتش تشجرنا يمكرا مفل في أجري مرتعل يعرفت نجار كتتها كاتي كروماني وتعبيهم يبزوش دقافنا يهون تاجيني نبر عندنا ديكو جنتنا بيونا سالفو ميسات ولا تسال فرت أما بالعمل لسش ترسيت يا سمانه سهولو مانتون بارنا قتل ما اقتراقته بلبو عندي نجسو دبكو سمانه بيتسبولو لما قبيه فينا انترفي على رجال جمر بستمش الرشانو مان ميلمس أجشنجنت أيلي دالشلم بلا أنين ليلوتشن مياسفز زملسي ملساتشو من مالتشنو السون كناتو قتلو مردانين እናቱ ደግሞ ለራሳት አብረው ልትሆን አችል የሚያግዛት ሲያስፈልጋታል እሱም በእንዲህ አይነት ሁኔታ ጠየብ ሄደ ግዜሩም መንገዱን ቀና ያደርግልኝ እህቶች ተንጫጩ ቺ እኛም እንኳን ለነት አይ የናንተ መኖር እንኳን እንዲሁ ለስም ነው በየፊናቹ ተበታተናቹ ውላቹ ወደ ቤት የምትመለሱት ለመኝታ ነው እንደሆነ እኔ የቱራሱ ይሄ ድል ቢገጥመኝ ለሱ ስል መስዋዕት አላደርገው ፊናንም ተሰቡን ሰዓት ልብክ ተናገረች እንዴ እኔ የቱ ስትል ምን ለማለፍ ፈልገሽ ነው እኔስ ምኑ ነኝ እዲ ተንደረረ ፊናና አንገት አነቀች ከፍተኛ ጩኸትና በጥብት ተከሰተ በስንት ግዚዮታ ነገሩ በረደ ከአሜሪካ ጉዞዋ ግን በዛው ጨክና ቀረች ያው ሳኒዋ ግን ሁሉንም ሰው የታመረ ያለ ያስደነቀ ድርጊት ነበር ማንም ሰው እኮ እንደኔ አይነት ሰውነቱን ማዘዝ የማይችል ሰው ያለበት ቤት ተቀጥሮ ለመኖር ራሱ ፍቃደኛ ይሆነ ማንም የቱንም ያህል ብር ቢከፈለው እሷ ግን ልዩ ነች ደሞዝ እንኳን መቀበሏን እርግጠኛ አይደለም እናቴ በሌለችበት ጊዜ ያው አሁንማ እናቴም ይያለች ሰውነቴን የምታጥበኝ ልብሴን የምትቀይርልኝ እሷ ነች ለዛውም በፍቅር ያ ሁለተኛው እናቴ በሏት ሳይደግ ሳይጣላም የሚባለው እንደዚህም አይደል ዛሬ ቤታችን የደመቀበት ቀን ገና ወፎቹ መንጫጫት ሲጀምሩ ነው ሽር ጉድ የተጀመረው ከለሊቱ 12 ሰዓት ላይ ከናቴ ጋር መጋራው ምኝታ ክፍሌ ተንኳኳ ማን ነው እናቴ ከንቅልፏ ባና አይኖቿን በእጆቿ ያሻሸች ጠየቀች እኔ ነኝ ቴቴ ምን ፈልግሽ ክፈችልኝ ጻግሽን ፈልጊው ነው ይሰማል አይደል እናቴ ቀጣዩን መልስ ከመመለሷ በፊት ፊቷን ወደኔ በማዞር ተመለከተችኝ መንቃት አለ መንቃት ለማረጋጋት መሆኑ ነው ናቅቷል ብላ ጎንበስ ብላ ጉንጬን ሳመችኝና ከመኝቷዋ ውስጥ ወጣ በራፉን ከፈተችላት ተመልሳ ካልጋው ጥርስ ተቀመጠች በዚህ ለሊት ለምንድነው የፈለክሽው በእጇ የሚያማምሩ ትኩስ የተቆረጡ የጽጌረዳ አበቦች ይታዩኛል ወደኔ በመምጣት አበባውን ድረቴ ላይ አስቀምጣ ግንባሪን ሳመችኝና መልካም ለደት ማንም እንዲቀርመኝ ስላልፈለኩ ነው አለችኝ አንቺ እብድ ሌሎቹን እስኪ ሁን እንዴት እኔ እናቱን ተቀርሚያለሽ አለቻት በመገረም በመደነቅ ከዛም በድጋሚ ወደኔ ተጠግታና ጎንበስ ብላ የኔ ጸጋ እንኳንም ተወለድክልኝ እንኳንም በኔ ማህፀን መጣ እንኳንም ልጅ ሆንክ ብላ ያገላበጠች ሳመችኝ ውርር የሚያድርግ ስሜት ተሰማኝ ልዩ ስሜት የሙሉነት ስሜት የተፈላጊነት ስሜት አሁን ተነስ በድንገተኛ ትዕዛዝ ስሜቴን ከመጣጣም አናጠበችኝ የለበስኩትን ብርድ ልብስ ቁልቁል ወደ ታች ገፈፈችው እንተነስቶ ስጋና እንደሳትም እኳል ሆነ እናቴ ነሽ በተቃውሞ እቴቴቲ ዛሬ ብዙ ስራ ስላለብኝ በኋላ ይመችኝ አሁን ሰውነቱን ልጠበው በልደቱ ቀንማ ጻዳና ዘና ብሎ ነው ማለት ያለበት አራተ ትንሽ ሞቅ ይባል እንዴ ጻይም ይውጣ ለልደቱ ዝግጅት አለብኝ አልኩሽ እኮ እንዴ በኋላ ይመችኝ ሞቅ ባለ ተቃውሞ መለሰችላት እኔ እኮ አለው እስከ 4 ሰዓት ብቻ ነው ትምርት ቤትም ቆየው እንደ ተመለስኩ አጥባለሁ አይታ ተሳምፊኝ እንዴ አንቺ ለስራሽ ተዘጋጂ እሱ ለኔ ትልኝ ብላ ደግፋ ከመኝታ ያስነሳችኝ እናቴ ተቃውሞ አንተታ ዊልቸሬን ወደ አልጋው በማስጠጋት አገዘቻት ተጋግዘው አስቀመጡ فكم ساعتن وسط لزفيا لفوت او طاچن علبسچني ماشي ساند ነገር ማድረግ ከፈለክሽ ማንንም አትሰሚ እሺ እንዳልሽው አለችና እናቴ ቀርማ ከመኝታ ቤት ወጣች ድርሲትም እየገፋች ወደ ባኞ ቤት ይዘኝ ገባች የባኞ ቤቱን በራፍ ዘጋችው አይዞ ውሃው ልብ ያለ ስለሆነ አትፍራ በማለት ልታብረታታይ ሞከረች እንደማልፈራ አይኔን በማርገብገብና በፈገግታ የመለስኩላት በመጀመሪያ ተከሻይ ላይ የነበረውን ፎጣ አነሳች በመቀጠልም ከላይ የለበስኩትን ፒጃማ ሹራብ ወለቀችልኝ ግማሽ ራቁት ሆንኩ አንድ ሁለት እርምጃ ወደ ኋላ በመሄድ ራቅ አለችና አተኩራት መለከተኝ ጀመር ደሞ እንዴት ነው እዚህ ደረተ ፈርጣማነት ባክ የቦክሰኛ ሰውነት እኮ ነው ያለም ይመስለው አለችኝ እውነትም ደረቴ በጣም ይዳበረ ሰፊና ፈርጣማ እንደሆነ ለኔም ለራሴ ይታወቀኛል መልሳ ተጠጋችኝና ዝቅ ብላ ሱሪ ለማውለቅ መታገል ጀመረች ስለለመርኩት ብዙም ግድ አልሰጠኝም እህቴ ፌናን ወይ ሮማን እንዲ ሊያውልቁልኝ ቢሞክሩ እንዴት ተጨነቅና ሸማቀቅ እንደነበር መገመት ይከብደኛል ደግነቱ እነሱ ማያደርጉትም እንደምንም በሰውነቴ ላይ ያለው ልብስ በመላ አውልቃ መለመለይን ቀረው ዊልቸሩን ወደ ገንዳው በደንብ በማስጠጋት ሙሉ በሙሉ ከስር ሰቅስቃ በማቀፍ እየተንገዳገደች በሻወሩ መውረጃ ትክክል የተቀመጠ ደረቅ ግን ደግሞ ባለጅታው ወንበር ላይ አስተካክላ አስቀመጠችኝ ከዛ የራሷን ልብስ ፓንት ብቻ እስኪቀራው ለቀችና ልብስ መስቀያው ላይ በማንጠልጠል ወደኔ በመቅረብ የቧንቧ መክፈቻ አሽከረከረችው ለብ ያለው ውሃ ከባምቦ አፍ እየተምዘገዘገ እኔ ላይ ሙሉ በሙሉ እሷ ላይ ደግሞ በከፊል በመወረድ ያረሰረሰን ጀመር ይሄ ምንም የሚገርም ነገር የለው ሁሌ ነው ገላይን መታጠብኝ እንደውም እናቴ የኔን ሰውነት ለማጠብ መጨነቅ አቆመች ብዙ ወራት አልፏል የዛሬውን የተለየ የሚያደርገው እሷም የራሷን ልብስ ፓንቷ ብቻ ሲቀር ማውለቋ ብቻ ነው ዛሬ በደንብ ሽት አድርጌ ነው ማጠብ ግን ደግሞ ልብሴ መበስበስ የለበትም ለዛ ነው ያለኩት እና በደም ይያይ እንደተሰፍረኝ አለችና ውሃውን ከላይ ዘክታ ሰውነቴን ከጸጉሬ ጀምራ በሳሙና አረፋ ተሸፍኖ ጀመር አንገቴ ከፊት ለፊቴ ደረቴን እጆቼን ደግሞ ከእምብርቴ በታች ዘላ ደግሞ እግሮቼን ከጉልበቴ በታች እስከ ጥፍሮቼ ከዛም ውሃውን ከፈተችና በሳሙና አረፋ ሸፍኖ የነበረው ሰውነቴን ንጹህ ለማድረግ እየፈተገች በውሃው እያስመታች አላቀቀችው በእያንዳንዱ አቀጽበት ለጥልጥ ቀይ ገለዋን አይኖቼ ስር ሲጋረጡ ጡቶቿ በዞረችኝና በተጠጋችኝ ቁጥር ሲታከኩኝ ትንፋሽ በግራና በቀኝ ያፈራረቀ ሲገርፈኝ የሆነ የሚገርም አይነት ስሜት ሰውነቴን ይነዝረኝ ጀመር ከጥልቆ የነፍሴ ውስጥ የመነጨ የሚመስል እንግዳ ስሜት ለሁለተኛ ጊዜ በተመሳሳይ ሁኔታ በሳሙና ሰውነቴን አዳረሰችውና እስከትረካ በማሽት በውሃ መልሳ አለቅልቃኝ ጨረሰች አሁን ይበቃናል በማለት ልክ እንደ ቀድሙ ከስር ሰቅስቃ በማንሳት ወደ ዊልቸር የመለሰችኝና ፎጣውን ከመስቀያ አውርዳ ተቀለለችኝ እንዳይበርደኝ መሆኑ ነው ከዛ ዊልቸሩን ገፋ አረጋ ከሚፈናጠረው የሻወር ውሃ ራቅ አድርጋ ግድግዳውን አስደግፋ የተቀመጥኩበትን ዊልቸር አቆመችና አሁን ደግሞ ልታጠብ በማለት ወደ ውሃው ተመለሰች ሙሉ በሙሉ ሰውነቷን በውሃው ካስመታች በኋላ በሳሙና ሰውነቷን ታዳርስ ጀመር ሳሙናው ጡቶቿ አካባቢ ሲደርስ ለምን እንደሆነ ባይገባኝም በጣም ይዘገያል ማለቴ ብዙ ደቂቃዎች የሚያልፉት በሳሙናው የጡቶቿን ጫፎች ስታሻሽን በቂንጥ ነበር የምትዳብሰኝ ከዛ ወደ ታች ስትወርድ ሳሙና ያዘው እጇ ፓንቶው ስትት ብሎ ሲገባ እዛው ለደቂቃ ሲንቀሳቀስ በመሃል አይኖቿ ሲርገበገቡ ብቻ ምን አለፋሹ ታጥባ ለመጨረስ 30 ደቂቃን ይፈጀባት ከዛ ቀሚሷን ለበሰችና ፓንቷን አውልቃ ከጨመቀች በኋላ እዛው በማንጠልጠል የኔን ዊልቸር እየገፋች ወደ መኝታ ቤት ይዛኝ ገባች አልጋ ላይ አስተኛችኝ አሁን መታሸት አለብህ መጣው አለችና ክፍሉ ለቃ ወጣች ብዙም አልቆየችም ቅባት ይዛ ተመለሰችና በጀርባዬ አስተኝታ ከትከሻዬ ጀምራ ቀስ በቀስ ወደ ታች እየወረደች የለበስኩትን ፎጣ ወደ ታች እየሳበች ያንሸራተተች የእግሬ ጥፍር ድረስ በደንብ ካሸችኝ በኋላ ፎጣውን መልሳ አልብሳኝ ገለበጠችኝ አሁንም በፊት ለፊት ከደረቴ ጀምራ ቀስ በቀስ ፎጣውን ወደ ታች እየሳበች ስታሸኝ ስትወርድ ስታሸኝ የማላቀው ስሜት እየተሰማኝ መጣ የሆነ የውስጥ ንዳድ አይነት የሆነ የመቅለጥ አይነት ስሜት ድንገት ማሸቷን በማቆም እንዴ مندنو؟ كالجو تنستاقومتشنا كل بمفسز يايتشين تطيق انجمر تياكو عسل من اندونا من مالقبانيو عينوتشين بماقولش لتش غرام القاباتين دتردي لما الرقموكركو اندي انتنا كوكوم ويني قدي تولو القبانيو منبر انتنين مندنو ودتاچ የተሸበሸበውን ፎጣ ወደ ላይ አስተካክላ እስከ አንገቴ ሙሉ በሙሉ ካለበሰችኝ በኋላ በደስታ አይኗ ብርቱ ግንባሬን ጉንጬን እንደጋግማ እየሳመች ካይኖቿም እንቧ እየተንጠባጠበ እንዲህ ሲሆን አይቻለውቅ አንተን ሲቆም ሳይ የመጀመሪያ ቀን ነው ይታምር ነው በስሜት እንደተዋጠች እኔም በመገረም ውስጥ ላይ ክፍሉን ለብቻ ይለቃልኝ ወጣይለች እንግዲህ ከግራጄ በተጨማሪ አንድ ሌላ ውጫይ ሰውነት አካሌ በዚህ በልደቴ ቀን መንቀሳቀስ ጀመረ ማለት ነው የቆየ ከሚስት ይወልዳል ይላችኋል እንዴ አይነቱ ታምር ወይስ በዚህ በ23 አመት የልደት ባሌ ቀን ከግዚሩ የተላከልኝ ልዩ የደህነት ስጦታ ይሆን ያው ሊሆን ይችላል ማን ያውቃል እሱ እንደሆነ ልስጥ ካለ ሲሰጥ አይሰስት መቼ ጭልጥ ያለ እንቅልፍ እንደወሰደኝ አላውቅም በነነሰል ያልገ ይዙሪያ በስጦታ አቃ ተሞልቷል ሁሉም መኝታ ቤቱን ሞልተው መነሳቴን እየተጠበቁ ነበር ሙሉ በሙሉ ከመባነኔ በፊት ነበር መልካም ልደት በሚል ህብረ ዜማ ክፍሉን ያደበላለቁት ምን አይነት እድለኛ ሰው ነኝ ግን ለምንድን ነው እኔ እንድንወደደው የዚህ ጥያቄ መልስ እኔ ጋር የለም አው የለም ግን ሁሉም በነጻ ፍቅራቸውን ያለሰሰስ ስለለገሱኝ እድለኛ እንደሆንኩ ውስጥ ይሰማኛል ቀኑን ሙሉ በልዩ ቸበርቻቻና ፈንጠዝያ ነበር ያሳለፈነው ማስጦቶች ተቀብያለሁ ከሁሉም የተለየው ግን የናቴ ነበር ልዩና ሀብል አሰርታ ነበር ባንገቴ ላይ ያጠለቀችልኝ እርግጥ ሀብሉን እንደገና አስጨፍልቃ ነው ለኔ እንዲሆን አድርጋ ያሰራቸው ይሄን ሀብል ለሰርጓ ከባሉ የተሰጣ ስጦታ ነበር ከአባቱ የተሰጣት የፍቅሯ ማስተውሻ የወጣትነት ጣፋጭ ታሪኳ ትዝታ ያረፈበት ያንን ያስጨፍልቀችው ይህን ስጦታ ስትሰጠኝ እህቶቼና ወንድሜ በጣም ነበር የደነገጡት ለዚህ ሀብል ያላት የዘመናት ፍቅርን ያውቃሉና ሌላው ብጥሹ ምንላት ከኛዋ ማክዳ የፌና ልጅ ያው በሁለት አመት የምትበልጥ የጎረቤታችን ልጅ የሰጠችኝ ስጦታ ነው ያስገረመኝ በእጆቹ የሳለቻቸው በገዛ ራሴ ምስሎች ናቸው ግን ቤቱ በሙሉ ያስለቀሰው ምስል 6 ቁጥር የስፖርት ካኒቴራና ቁምጣ ለብሼ ከሌሎች ሁለት ሰዎች ጋር በሩጫ ስወዳደር ሚገርሙ ተፎካካሪዎች ቀነኒሳና ኃይሌ አርጋኒ ሰለቻቸው የሶስታችንም ምስል ስር ስማችን በተወላገዱ የአማርኛ ፊደሎች ተጽፏል ኃይሌ ጸግሽ ቀነኒሳ ከልደቴ ከአምስት ቀን በኋላ ከምሽቱ 4 ሰዓት አካባቢ ነው ተኝቻለሁ እንቅልፍ ግን አልወሰደኝም ቢሆንም ግን አይኖቼ ተጨፍነዋል እናቴ መኝታ ቤቱን በራፍ ከፍታ ወደ ውስጥ ስትገባ ይሰማኛል ወይ ልጅ እንቅልፍ ወሰደ አለችና ግንባሬን ስማ አልጋው ላይ ስትቀመጥ ይታወቀኛል ወዲያው ግን ትርሲት እቴቴ እያለች ወደ ውስጥ ስትገባ ሰማሁት ምን ነው ምን ፈለግሽ ጸግሽተኛ እንዴ እዚህ ፊልም ላይ ሲፈዙሎ ደክሞታል መሰለኝ በጊዜ ተኝቷል አይ ጧት ቁርስ ምን ልስራ ልልሽ ነው አይ ምንም ነገር ነገ እኮ አርብ ነው ጾም ነው ቁርስ አያስፈልግም ወይ የኔ ነገር ረስቼው ነሽ በደናደር ዳናደር ግን ነገ ከትምርት ቤት እንደመጣሁ ጸግሽን ይዤ ከከተማ ወጣለሁ ወጣለሁ ስቲ ለጀን ይዤ ቀዳሚን ነው ሶደሬ ነው ማሳለፈው እንዴ መኪና ገኘሽ እንዴ ወንድም ጥላ ከሹፌር ጋር ልክልሻለሁ ብሎኛል ወንድም ጥላ ምትለው ታላቅ ወንድም ዋና አጎቴ አሪፍ ነው ግን እኔን የሚዛችሁኝ ብትሄዱ አሪፍ ነበር አይ ከልጄ ጋር ለብቻዬ መሆን ነው የምፈልገው የኑሉ ነገራቸውን አርፍጨ እየሰማቸው ነው በቃሽ እንደፈለክሽ ስለዚህ አንድ ሻንጣ ቀያሪ ልብስ ላዘጋጅላችሁ አዎ ጸግሽንም ሰውነቱን አጥብሽ ተጠብቂኝ ደስ ይለኛል ሰውነቱን አለሽ ልክ አዲስ ነገር እንደሰማሽ በመደነቅ ምን ነው ሰውነቱን ግን እኮ ቴቴ በለሰለሰ ድምጽ አንዴ ሰላምሽ ነሽ ግን ምን ነው ችግር አለ አይ እንደው ነግርሻለሁ ይላል ምኑን ነው የምትነግሪኝ ማለት ትንሽ ያሳፍራል ኦ ሴትዮ በወድክ ተለሊት አታደርቂኝ በቃ ማጠቡ ከከበደሽ ተው እኔ ስመጣ አጥባለሁ በተከፋይ ድምጽ ቃና ተነጫነጨች አይ አይ እኔ ማጥባለሁ እሱን መንከባከብ በጣም ደስ እንደሚለኝ ታውቂያለሽ በጣም ወዶና መሳሳለት ወንድሜ ነው ግን በቀደም የልደቱ ቀን ሰውነቱን ሳጠበው ሰውነቱን ስታጥብ ምን ሰውነቱን ሳጥበው እንትኑ ቆመ ለረጅም ደቂቃ ግትር ብሎ ቆመ እንዲህ ሲሆን አይቼው አላውቅም ምኑ ቆመ ምን እስኪ ንገሪኝ እንዴት እቴ ደግሞ እንትኑ ነው ለምን ተሰፍሪኛልሽ ይሄንን ሰማ ባደፈትኩበት ሆኜ እንዴት እንደተሸማቀኩ አጠየቁኝ በራስ ያስብበትና አቀጂ የሆነ ወንጀል ይሰራው ነው የሚመስለኝ ናቴ እንዴት እንደምትደነግጥና እንዴት እንደምትበሳጭብኝ ስገምት ትንፋሽ አጠረኝ ግን የሆነው ካሰብኩት በተቃራኒ ነው እናቴ ከተቀመጠችበት አልጋ ተስፈና አጥራ በመነሳት ወለሉ መሃል ተገተራ በመሳቀቅ ስታወራ የነበረች ትርሲት ላይ ስትጠመጠምባት አይኔና ጭንቁሬ ተመለከቱ ጨምቃ ስታቅፋት አገላብጣ ስትስማት እንዴት እቴ ምንድነው የነገርኩሽን ሰምተሻል አው ሰምቻለሁ ይሄ ማለት ምን ማለት እንደሆነ ታውቂያለሽ ልጄ ተአምራይ ቦነ መልኩ ቀስ በቀስ የመዳን ተስፋው እየለመለመ መሆኑን ማሳያ ነው እንዴት ይሄ ደግሞ ከመዳን ጋር ምን አገናኘ እኔም በውስጤ ስጠይቅ የነበረው ጥያቄ ነው ትርሲት እናቴን የጠየቀችልኝ ከስንት አመት አሰልቺ ጥበቃ በኋላ ግራጁ መንቀሳቀስና በመጠኑም ቢሆን መጠቀም ጀመረ አሁን ደግሞ ጫው የመረቢያ አካሉ ለውስጣይ ስሜቱ መልስ መስጠት ጀመረ የምለው በቀላሉ ልትረጅኛችም ግን የትልቅ የመስራሽ ነው ብዙ ህክምና ፕሮፌሰሮች ማድረግ ያልቻሉት ነው አንቺ በዋነትና በንጹህ ፍቅርሽ ማድረግ ይቻልሽው እንዴት ይሄንን የመሰለ ዜና እስከዛሬ ተደብቅኛለሽ እንዴት እቴ ምን ብዬ እንደምነግርሽ ቆጫን ቆይ ነው እኔ ጥፋት ይሰራው መስሎ ይጸጸት ላይ ነበር እንዴ የምን ጥፋት የምን ጸጸት አይ እቴ የዛን ቀን ሳጠው ልብሴ እንዳይበሰብስ ስለፈለኩ በዛውም እኔም ገለል ተጣጥፈልጊ ስለነበር ራቁቴ ነኝ ነበር ማለቴ በፓንት ብቻ እርግጥ እዛን ጊዜ አይደለም ያልኩሽ ነገር የተከሰተው ሰውነቱን በማሾፍ ጊዜ ነው ደግማ አሰባ ወደ ደረቷ አስተግታ በማቀፍ ግንባሯን ሳመቻት ምን አይነት ሁለት አንዱ አልሽልኝ አታቂም እንኳንም እንደዛ አደረክሽ ምናልባት የልጄ ደህንነት ቁልፍ በዚህ መንገድ የሚገለብን ይችላል ማለት አይ ተው እንዲያው ነው በይ አሁን እጂ ደናደሪ እሺ ቴታንቺም ደናደሪ እሺ ደናደሪ ግን ከመሄድሽ በፊት ነገ ሰውነቱን ታጥቢያለሽ አይደል አጣቢው ካልሽ ደስ ይለኛል አዎ በደንብ ታጥቢው እና ደግሞ ስታጥቢው ልብስሽን እንዳይረጥብሽ አውልቂው እንደዛ ይሻላል በፈገግታና በአፍረት አዎ አንቺም እየታጠብሽ ታጥቢው በጣም ደስ ይለዋል እሺ ቴቴ እና ደግሞ ሰውነቱ ዘና እንዲልለት ማሸቱንም እንዳትዘነጊ አልዘነገም ቴቴ ብላ መኝታ ቤታችን ለመጨረሻ ጊዜ ለቃ ወጣች አሁንም ጭልጥ ያለ እንቅልፍ ውስጥ ያለው አስመስዬ አይኖቼን ጨፍኜ ግን ደግሜ በስሱ አጨንቆሬ መከታተልን ቀጥያለሁ እናቴ የመኝታ ቤቱን በራፍ ከውስጥ ቀረቀረችና ግድግዳው ላይ በተሰቀለው የመድኃኒዓለም ስዕል ፊት ለፊት ወለሉ ላይ ተንበረከከች አይኖችም ስዕሉ ላይ የእጆችም መዳፎች ደግሞ አንድ ላይ አጣምራ ወደ ግንባሯ አካባቢ አንከርፈፋ ጸሎቷን ማንበብ ጀመረች አምላክ ምንም እንኳን ዝምታ ለኛ ለደካሞች የዘላለም መስኑን ተስፋ ቢያስቆርጠንም አንተ ግን በትክክለኛው ቀን ትክክለኛው መልስ መመለሱን ታውቀበታለህ የኔ መሰለ ተአምራዊ ዜና ስላሰማኝ አመሰግናለሁ ጌታዬ ደግሞ አምናለሁ ልጄ በቅርቡ በሁለት እግሮቹ ይቆማል ልጄ በእጆቹ ይመገባል ልጄ አፍቅሮ የሴት ልጅ ከንፈር ይስማል ከቆንጆ ጉብል ፍቅር ይጋራል አምናለሁ ልጄ የህይወት ተአምራዊ በረከት የሚዘንብለት ልጅ ይሆናል ጌታዬ ክብር ላንተ ይሁን በማለት ጸሎቷን አጠናቀው ደኔ ስትመጣ አይኖቼ ፈጠው እንባይ በግራ ጉንጬ ላይ ወደታይ ሲንጣባጠቡ ነበር ያገኘችኝ ወይ የኔ ጸጋ ነቅታል እንዴ ለምን ታለቅሳለህ የሐዘን ዘመናችን እኮ ያከተመለት ነው በማለት አንሶላውን ገልጣ ከውስጥ ገባችና እቅፍ አድርገኝ أمباني يابساتشلي، أقولني ياشاشاتشلي، يونت بدستابة مولا سماينك الفندوات على الرجتشين، يمان النتيفة عريل، ሀርሜኮ. እናቴ በጠየቀቻት መሰረት ትርሲት ሰውነቴን አጠበችኝ ማለት ያው አብረን ታጠብ እርቃኗኑና እርቃኔን ሆኜ እናም ደግሞ ያንዳንዷን የሰውነት ክፍልን በጥበብና በርጋታ አሸችኝ እናም ተመሳሳዩ ነገር ተከሰተ እስከ ቃተት ድረስ ብልቴ ቆሞ ነበር እሷም ደግሞ ከባለፈው በተለየ መልኩ አካባቢው ላይ እጆቿን ያርመሰመሰች ልብ እንድትቃተት አደረገቻት እና ደግሞ መቆጣጠር አልቻልኩም ሆኖ የማይውቅ ሌላ አንድ ተጨማሪ ነገር ሆነ የዘር ፈሳሽ ተፈትልኮ ተንጫረረ ትርሲት በደንጋጤ ፈዘዘች ወይኔ ጉዲ ወይኔ ጉዲ ምን እየሆነ ነው እኔ ፈገግ አልኩ ደስ አለኝ የሆነ ደስ የሚል በታፈና አየር ውስጥ እንደመተንፈስ አይነት ስሜት ተሰማኝ ግራጅን እንደምንም አንቀሳቅሼ ከንፈሯ ላይ አስቀመጥኳቸው እናም በዝግታ ከንፈሯን ዳስሼ ወደኔ ከንፈር መልሼ በማምጣት ለመሳም ሞከርኩ ግን እሷ ራሷ ከንፈሯን ወደኔ ከንፈር አንቀሳቀሰችና ጎረሰችኝ ምጥጥ አርጋ ሳመችኝ ከሷ ይልቅ የኔ ገርማል ስመገባፊ ውስጥ ያለው ምግብ ወደ ውስጥ ሰብስቦ ለማስቀረት ይሰንፉ የነበሩት ከንፈሮች የሷን ከንፈር አጣብቆ ለማቆየት ጥንካሬውን ኬት እንዳገኙ ለኔም የሚገርም ነበር በግድ አስለቀቀችኝና በልበል ለዛሬ በቀል አሁን መልሰን ወደ ሻወር ቤት ሄዳለብን በላ ደግፋ ዊልቸሩ ላይ አስቀምጣ ዳግመኛ ሻወር ቤት አስገብታ አጠበችኝ በዘር ፈሳሽ የተጨማለቀው የብልቴ አካባቢ በደንባሽ ታጠበችኝ ይሄ ነገር እንዴት ከሰውነቴ ሊወጣ ቻለ የመራቢያ አካሌ ይሄን ዘር ለማብረት ይቻለው ገና በዚህ ሳምንት ነው ማለት ነው ወይስ ምናልባት ከነካካችን በኋላ ወይስ ረጅም ለሆነ በጉርምስና አመቶች ውስጥ ቅንጣት በቅንጣት ጥቂት በጥቂት እየተመረተች ሲጠራቀም ቆይቶ ዛሬ ፈንድቶ ይወጣ ይሆን አዎ ብዛቱን ሳይ ለዘመናት የተጠራቀመ ነው የሚመስለው ተበታትኖ በእያንዳንዷ ሴት ማህፀን ውስጥ በመስረግ ፍሬያማ መሆን ቢችል የአሜሪካን ህዝብ የሚያህል ቁጥር ያላቸው ልጆች በአንድ አመት ውስጥ ማስወለድ የሚችል ግን አሁን እንደ ቀልድ ባከነ ድንግል ዘር ግን ድንግል የወንድ ዘራ ሰለምን ማለት ይሁን እኔ እንጂ ለማንኛውም ከውሃ ውስጥ አውጥታ መኝታ ቤት ወሰደችኝና ልብሴን አለበሰች ከዛው ደጆሬ ጠጋ ብላ ወንድሜ ይቅርታ ወንድሜ ማለት ነው እንኳን ማቆም አለብኝ ባሊ ብል ይሻላል ባሊ ምርጥ የተባለ ቁርስ ሰርቼ እመጣለሁ እስከዛ ጋደም ብለጠብቅ ብላ አንድ ሁለት እርምጃ ከተራመደሽ በኋላ የሆነ ነገር እንደረሳሰው ተመለሰው ደጆሬ ዳግምኛ በመጠጋት ደግሞ ድንግልኝሽ ላንቶን ያስቀመጥኩት ብላኝ ጉንጬን ሳመችኝና ፈጠን ብላ ትታኝ ወጣች ትርሲት እናቴ መኪናውን ከነሹፌሩ ይዛ ስትመጣ 6 ሰዓት አልፎ ነበር ሁላችንም ሳሎን ነበር እኔ ማከዳ ትርሲትና ሮሚ እህቴቲ መጣሽ ነው መጣው ጸግሽና አዘጋጀሽው አዎ አዘጋጅቻለሁ ትርሲት መለሰች በል ወደ መኪናው ሰዱት እስከዛ እኔ ልብሴን ቀይሬ ለምጣ ብላ ወደ መኝታ ክፍሏ ገባች ሮሚ ፈጠን ብላ ከተቀመጠችበት ተነሳችና ዊልቸሪን እየገፋች ወደ ውጭ ወሰደች ጸግሽ ታደለ እኛን ሶደር የሚወስደን ወይ ደና ፍሬንድልን ወይ እንዳንተ እናታችን አንጂት መብላት አንችል ቀንቼ ይባላል እያለሽ መኪናው ጋር ደረስን ሹፌሩ ሮጦ ጋቢናውን ለቆ በመውረድ ያለውን በር ከፈተልን ተጋግዘው ከግራ ቀኝ ተንከባክቦ ያዙኝና ወደ መኪናው ውስጥ ከተውኝ ሙሉ ወንበር ላይ አመቻችቶ አስተኙ ያው ወንድሜን ተንከባከብልኝ እሺ አለች መልከ መልካሙ ሹፌር ፊቱ ተገተራ አብረሽኛ አትሄጂም እንዴ ሲል ጠየቃት አይ እናቴና እሱ ብቻ ነው የሚሄዱት ብትጅ ግን አሪፍ ነበር አላት ቅሬታ በተሰማው ድምጻት ምን ነው ተከየፍክብኝ እንዴ በማለት ይሉንታ በሌሉ ንግግር አሳፈረችው አንዴ ወደ መሬት አንዴ ደግሞ ወደኔ እየተገላመጠ مالتي أو عارف جزئية تسلّش علش بيجين. بين الجنراتش اللي بيجسوس تروان دقيق كشجر وتأرجن زنان الرجال يمي كتلون زوريني ترانو جن بحر دارني جميدو. سلازي أبرنام نيدو. هذا بقول تيجات. أينه وعاون سايو ونتم سوان دلشو ساي كيف بطل كرر. نسكزان جديد أباينو رو كعبتي جامو كويه كشلك. هارا يعدلو ما دي عملت نيال فلقو. سكزا نقانس أبايتشون دو ملش دولام بينو الرأس ودولاتشون شلو إلو. من كتير لنا هذا؟ يا ودنا هذا. لما نيجو كترش لزيلة سافي. بلو موبايلنا كابلات. ترسب ترفونات كابلاو يسافج. بتأم فتأنا على شو فتأنا وقالنا بركم زاري من داس جبني الجباي منج جوناتي نكونا جنا سايش نقدرون ساعتنا كك أبيت يارلو سويت شلو يتنجح شو بممتعت مكينه نورروت ترسيت قالا كون ياس جباش ما كدا زلاني بالو بجباشنا أنت ما بلا بني ليلة تنجح هند يمن من لا تفنو نورج رامي شو هتشبات أمبيو يهدلو نيتها باش متاجو كتكش يهدلو ورجني وست جابتها للتاسور درست مكر تنفرع فرش تات بقى قالت شنات تات مالت تات انقدي شعبران تيت أنا تاسشجر شالتش تاسشجر شالتش ستل يعني نما ينايني يعيشنا ولا تتأني زي شلا مالتنا يا واسابا أنا ليلى أنك بكابي إنك تتلمي فلك سويزو لجوبني تموتاتي ما يهونو ما لتوانو أو تتعبت الناجرون من يومهم كليلو تشجب تواتشوال أي هتشجرني ترسيت مع بران سلامتي هتشجرني بس يجي نيم ترسيتم أكل دنقتن أنديتي تواصل من شنبيل الشين تأيك أشات بمجرم نا هندم واسابين كيرقوا أنا يونتي دلو إيش تقوله أنا عندولت كياري لفسي دشني على الشاتنا قبينا ونكفتا كشوفيرو كنت كمتش ترسيت بدن بيزللش وده بيتبررش عندي مام إيه ما ينفهم أنا سينجرال جشنا عندي رومان تناج عندش مي يعايزوش كرمي لا جزء كلي سلام ما تحبيتهم بدن بتبكي دعوه ما تعالج مقباتو ساتر رجعتو يوتشون برفن دات كارك ربط هدره أنا أنشي لجسك كل اللي تي ما تبك جديتها اللبي مالتنو أنشي وانت مشكونو ولا تكأن السون ما تبقى منو يكابدل؟ إيشي هندالش على كنا ولا تاجم تسنابتان وده بيت تملس عجباتش ترسيت ما تاكوالهم برجبتان ده تكملتش جبيول لك أنجزو جمر يماك الدادستا لنا جراتش علشلب يترسيتم كسوامي تنان نسالنا برم من الناس نورالوني راسو يترسيت عبران ممتد لبين شوبين يسرقته أي ሀርሜኮ يلباو كا من دون ملا رجعت أرجعتني يعني أدرجشوا يعني دستا مولو لما رجع بمعصب النام دعمو تساقط ولا تال جوزو وده صدري صدري درسنال كادي سابا صدري درس ياسالفنا يجوزو تاريخ لترك الله تعالى فلقل كنياتهم بزوية تلعية ينتيلو ده درسن صوست يتلعية معرفة الجايز انت كرايا باندو كفل ترسيت لبسوانا سكمت اتشبت بليلاو كفل يسوس تاتشنك عوش تكمت وبت شوفيرو كنيا اراك على ليلا كفل تهازلت يتوسن رفت عرقننا تسباس بنوتان زنا لمالت راتاچنم بلتن ሁሉ ነገር ጨርሰን ከምሽቱ 3 ሰዓት አካባቢ ወደ ማረፊያችን ተመለስን ዊልቸርን እየገፋች ያለችው ትርሲት ነች ልክ ጎን ለጎን የሚገኘው መኝታ ክፍላችን በራፍ ጋር ስንደርስ እኔን ለማስረከብ ዊልቸርን ወደ እናቴ እየገፋች መኝታ አይበቃችሁም ማክዳ ከኔ ጋር ተተኛ አለች ትርሲት አረ ይበቃናል እናቴ ፍርጥም ብላ መለሰችላት هارتي تينين بتشي متنية تفرالو لالي تاسشجرش عليك بايهون ساقش كانشي جاي تانية من؟ علش بدن قاتي ودناتي ستقا فاين أببرون اني تاكامت كوبة ويلشير ملسا ودا راسو اي سابج هندي من ناس دنقاتش بتشي متنية تفرالو امتي كونا ساقشنو ساجو አይደለም እሷ እኔም በጣም ነው ደነገጥኩት የተደነጋገርኩትም እናቴ ምን ማለቷ ነው እንዴት ከኔ ልክ ማክዳ አብራት እንድትተኛ ፈለገች ውስጥ የተፈጠረ ጥያቄ ነበር ቅር ያለኝ መሰለኝ ግን ደግሞ ከቅሬታ የባሻገር ኋላም ጎላ ያለ የደስታ ስሜት እየተሰማኝ ነው ከተርሲት ጋር ለመተኛት አጋጣሚን በማግኘት የመጣ ደስታ ምን ወሰንሽ አረሺ ብላ ስትገፋ የነበረው ልቸሪን ጠምዛ ይገፋች የሷ አቃዎች ወዳሉበት ወደ አንደኛው ምኝታ ክፍል ይዘን ከገባሽ በኋላ ዳና አደሩ አለቻት ዳና አደሩ ጸግሽ ዳና አደር እናቴ ነች ትርሲት በራፉን ዘጋች ወይኔ አላምንኩ በቃኩ ባልናኝስ ሞናችን ነው አለች ሳቅ በሳቆና ልቸሪን ወዳልጓ አስጠጋችና ጎንበስ ብላ ጫማዬን ከግሬ ላይ ወለቀችልኝ ቀስ ብላ ወደ አልጋው ገለበጠችኝ ቀና ልትል ስትል በዛችሁ ብርቅ የሆነችው ግራጅን አንቀሳቀስኩና የለበሰችውን የቲሸርት ጂጌ ጨምድጄ በመያዝ ወደ ራሴ ስቤ አስቀሯት እንዴ አንተ ጉደኛ ምን ፈልክ መጎተቴን ቀጠልኩ እሺ እሺ መሰማምሩን አይደል ብላ ከንፈሬ ላይ ተጣበቀችብኝ የፈለኩት ነገር ስለነበር ዘናብዬ እመጠመጣት ጀመር መሳሟን ሳታቋርጥ ቀስ ብላ በአንድ እጇ ተራ በተራ ጫማዋን አወለቀች ናም ወደ አልጋ ሙሉ በሙሉ ወጣች ቀኝ እጇን አንገቴ ስራ ሾልካ አስገባችና ግራ እጇን ጭንቅላቴ ላይ አድርጋ ጸጉሬን እያሻሸችልኝ ልዩ ገነታዬ ይወዱ ሆነ አለሙስ ከተተችኝ ምን እንደሚሰማኝ ሙሉ በሙሉ ለመናገር ሁሉ አልችልም እንደምንም ከንፈሯን ከከንፈር ያላቃ ግንባሬን እየሳመች ጉንጬን እየሳመች አንገቴን እየሳመች ታፈቅረኛለህ አይደል ስትል ጠየቀችኝ ግራጅን ወደ ቀኝ ጡቷ ልኬ ጠንከር አድርጌ ጨመቅኳት አዎ በጣም እጅግ በጣም አፈቅርሻለሁ ማለቴ ነው እስኪ በእግዚአብሔር አሁን ጡት መጭመቅና አፈቅርሻለሁ የሚለው ቃል በምንኛ ነው የሚገናኘው እሷ ግን የልብ አውቃ ነች ወዲያው ነው ተረዳች ያን ያህል ነው የምታፈቅረኝ ግራጅን ወደ ግራ ጡቷ አዘዋወርኩና ይበልጥ ጠንከር ባለ ኃይል ጨመቅኳት ወይኔ ታድዬ ብላ ወደ ከንፈሬ ተመለሰችና ስትመጣኝ ያለንበት ክፍል በራፉ ተንኳኳ ደንግጣ በተለየ ቅልጥፍና ከተኛችበት ተነሳችና ካልጋው በመውረድ ማን ነው ስትል ጠየቀች እኔ ነኝ ታኛችሁ እንዴ ያርሚ ድምጽ ነበር እንዴት እቲ አንቺ ነሽ አልተኛንም ይሄን የምትወራው ቀሚሷን ወደ ታች እየጎተተች የተዛነፉ ቲሸርቷን እያስተካከለች ነው ቁልቁልኔን እያየች በማፈርና በድንጋጤ ማከሎና በራፉን ልትከፍትላት እርምጃ ከጀመረች በኋላ መልሳ ወደኔ በመምጣት አልጋ ልብሱን ከባዶ ያልጋው ክፍል ሰብስባ ከወገቤ በታች ያለው ሰውነቴን አለበሰችኝና ይሄ ብልግናን እናትም አትልባት ብላ ዝቅ ባለ ድምጽ ወደ ጆሮ ተጠግታ ነግራኝ ወደ በራፉ ሄደች ለምን አልጋ ልብሱን እንዳለበሰችኝ ገባኝ የተቀሰረ ብልቴን እናቴ እንዳታይ መከልከሏ ነው የደስታ ፈገግታ ፈገግ አልኩ ግን እናቴ ምን ነካት ከእንዲህ አይነት ታሪካዊና ወሲባዊ ቁርኝት እንዴት ታናጥበናለች ምን ፈልጋን ምታንኳኳ ቲ ምን ነካኝ ኔኮድሜ ዘመኔን ሙሉ የእናቴን ኮቴ እንደ ሞዛርት ሙዚቃ ሳጣጥም የኖርኩ ሰው ነኝ እኔኮ እናቴን ወደኔ አካባቢ መቀረብ ሽታ ልክ እንደ ናርዶ ሽቶ ወደ ውስጥ ነፍሴ ድረስ ዘልቆ እንዲሰማኝ በመሳብ ስራካና ስደሰት የኖርኩ ሰው ነኝ እኔኮ እድሜ ልኬን እናቴን ወደኔ ክፍል የመምጣት የሚያብስሮን ድምጽ ስሰማ ለምየ ማርያም ከመላእኩ ገብርኤል መንፈሳዊ አንደበት ይወጣ የብስራት ድምጽ በደረሳት ጊዜ እንደተሰማት አይነት ደስታ ሲሰማኝ የኖርኩ ሰው ነኝ እና ለምንድን ነው ዛሬ ለመጀመሪያ ጊዜ የእናቴን ድምጽ መስማቴ በውስጤ ቅሬታ ይፈጠረብኝ እንዴት እናቴ ወደኔ ክፍል ለመግባት መፈለጎ ደስ ሳይሰኝኝ ቀረ ብቻ በራፉን ከፈተችላትና እናቴ ወደ ውስጥ ገባች ምን ነው ቴቲ ሰላም ነው አይ ሰላም ነው ግን ሐሳቤን ቀይሬ ነው ይሄን የምትናገረው በራፉን አልፋ ወደ ውስጥ ዘልቃ ፊት ለፊት ቆማ ሁለታችንም እያፈራረቀች እያየች ነው ደግሞ በሁለት እጆቿ ሁለት የተለያዩ በፌስታል የተጠቀለሉ ዕቃዎች ይዛለች ምን ይሆን የትኛው ሐሳብ ይገርምሻል ማክዳ አልተኛም ብላ መታስቸግር መስሎኝ ነበር አሁን ስለ ደከማት መሰለኝ ገና ጎኑ አልጋው ላይ ከማረፉ ነው ጭልጥ ያለ እንቅልፍ ወሰዳት እናቴ ምን ይያልሽ እንደሆነ አልገባኝ አሪፍ ነው ትርሲት መለሰች ግራ መጋባቷን በሚያሳብቅ ድምጽ ቀላጼ سلازي أتشجر شمالتنا ما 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 كدانين ناو سلتني أش أتشجر شم سلازي جينا كسواجة تاني كسواجة لمن أنتيس أياك وأنا كتلت ليش هندي يعني ما زي تاني لهم كالجيجة كوستر بلا ملسج فكتوا ينبروا في تيسي شرلم لاني الهراوس يتعوق أنيال بفتوى تسميت قالوا ينبروا سونتي عهون بنديت كمشش مع الجمرة شي هارمي منك لسواس بيون دمي لكوان كان يجمع تاني ذا يسأل شادم مني كدم هاي كل أركوت شغلهم بتمستون نابس أمونا سنزنا لنا يا يوت بكر بركتي نبرة عند شبة عملنا دندن يا لمولو سو تزعلي لم تزعلي مسلاش الناتي اللي أفتتوب عن نبر أينو تشوم كسوالي من كلام شالم نبر دعمو رات سنبلام باقر بيأشن سيان جابه بايشوارلو السوام من دولتي بمجلة متستاونا بمجرم ستشرددو تعذبيالو إنها من هالأول ما كده كتنيا تشلات وتعبتل رجتني يعني يوم كلنا بكفل بعصر متركت هيتفا إنها كسوجا زنا لما لت بتموكر من هاللبت بس السناتي جنات ورق على الجادر نتشبال لاشون بسواد ميكابيالن مانن يومون دمامه لي مياشل قوم نعمل كنا تكلسونت يالات غرو ሙሉ ሴት እንደሆነች በድፍረት መመስከር ይችላል እርግጠኛ ነኝ እኔ ከጎኗ ባልኖር ኖሮ እስከ ዛሬ ብቻዋን ያለ ባለ ምትኖር አይነት ሴት አልነበረችም እና ቢያንስ ዘና ለማለት አሁን ሰውየው ጋር ወጣ ብትል ብዬ አሰብ ግን እንዴት እንደዛ ላስብ ይችላል እንዴት የእናቴ ብቸኝነት እስከ ዛሬ ሳያሳስበኝ ዛሬ ሊያሳስበኝ ቻለ ሁለት ምክንያት ነው ያለኝ አንደኛው እናቴ ዘና ለማለት ወጣ ብትልም እኔም እዚህ ከተርሲት ጋር ጀመርኩት ፍቅር ቀጥላለሁ በሚል ሳቢ ሁለተኛው ግን እናቴ ለዘመናት ምን እንዳጣሽ በደንብ ያወቁት ሰሞኑን በተለይም ዛሬ ስለሆነ ነው ከሚወዱት ሰው ከንፈር ላይ ከንፈርን ማጣበቅ ምን አይነት ደስታ እንደሚያጎናጽፋውን የተረዳሁት በሚያፈቅሩት ሰው መታቀፍ በሚወዱት ሰው መዳሰስ እነዚህ ነገሮች አንድ በህይወት ላለ ጤነኛ ሰው ለመኖር ከሚያስፈልገው አየር እኩል ዋጋ ያላቸው መሰረታዊ የደስታው መፍለቂያ ሪሞቶች መሆናቸውን መረዳቴ ነው። እናቴ ይሄንን ነው የሰዋችው ለኔ ለልጇ ስትል ለአንድ ቀን አይደለም ለግማሽ ድኛ እኔ ግን ለሽርፍራፊ ሰከንድ ከነበርኩበት የደስታ መንደር ስላወጣችኝ ቅሬታ ተሰማኝ። አይገርም እህቴ ያረዚህ ብተኝሽልኝ እንዴት ይሻለኛል مالتي من مسلش متناقروا طفابات النا ترسيت بنديت قنجو تشواق قالو الناتي فقق قالج ترسيت بكاش اندلش بلا ودزانيوك في المرة مرجمرج اراك اسبسك هلرناو قدم قازيش الليش سالسات السلارساو ايه اللي ساتش نعمتاوت بلا بكا نجوهي زينبرون في استالاك بلجات من دنو ساتوثانو نهيداق ما انتانو بلا بقراج ينبرون في استال الجولي كجوني ورور راد الرجاج ترسيت الناتين همسجنا له بلا تنترار تاجون شو هنسامر شاد أنا يمتج أمادو يقويو في تين بفرق تعترك كوت عندي سلاسة ولد ترسوت شيء تساتوت الناتي لستتشين ستوتها سون ترسيت كان يجي ما دروا قديا ونبالم السرزونه الناتي قوم بس بلا جنبارين سامر شيننا أسوانم قون شو هنسما بلو دانا درولن በጣም ወዳቸዋለሁ ብላ ወደ በራፉር ምጃ ጀመረች እኛ ምን ወድሻለን አለች ትርሲት እኔንም ወከላ እናቴ ሄደች ትርሲት በራፉን ቀርቅራ እየፈነጠዘች መጣች እቺ ቴቴ ግን ተንኮለኛ ነች ካንተ ልትለየኝ መስሎኝ ከፍቶኝ ነበር አለች እኔም ተመሳሳይ ስሜት ተሰምቶኝ እንደነበር በመልክት ነገርኳት እስቲ ስጦታው ምን ይሁን ለው ብላ ፌስታሉን ከፈተችና እጇን ወደ ፌስታሉ ሰዳ ወጣችው ስስ ሮዝ ከለር ያለው የሚያምር የሌሊት ልብስና የሚያማምሩ ሶስት ፓንቶች ናቸው ወይኔ ሲያምሩ ቆያንተስ ምንድነው ብላ ወደ አልጋው ጎንበስ አለችና ለኔ መጥቶን ስጦታ ከፌስታሉ ወጣችው የሚያምር ጋውን ፒጃማና ተመሳሳይ ቁጥር ያላቸው ፓንቶች ናቸው አይቲቲ አለስተር ሲቲ እየተፈለቀለቀች ቆይ ደም ለለከው አይችና የለበሰችውን ቀሚስ አወለቀች ብስል ቀይ ገለዋ ለይታ ተጋለጠ ቀይ ቀለም ያለው ጡት ማሳዩዋ ጡቶቿን በግልጽ እንዳ ላይ ከልክለውኛል ግን መቀሰራቸው ማየት ብቻ ልብን ያረዳልና ተመሳሳይ ቀይ ቀለም ያለው ፓንት አይታየኛል ከፓንቶቹ ማከል አንዱን አነሳች እንዴ ምን ነክ እንዴት አድርግልከው ግራ በመጋባት አፍጥጣ ያያየችኝ ጠየቀችኝ አንተን እኮ ነው ፊትን ወደዛ ዙርልኝ ይበልጥ አይኖችን በልጥጫ ፈጠጥኩባት ምን አይነፈጣጣ ነው በእግዚአብሔር ብላ ፊቷን ከኔ በተቃራኒ አዙርችና የለበሰችውን ፓንት ወደታች ሳበችው ተጎንብሳ ከግሮቿ ሹልካ ለማውለቅ ስትል ችምችም ባለ ቁጥቋጦ ደን የተሸፈነውን ስንጥቅ ስምጥ ሸለቋን በከፊል ሾፍኩት እሷ ቤት ስለዞረች አይታይም አሉ ከዛ አዲሱን ፓንት አደረገችና አብርም እስቲው ልክ በተለያየ ፈረንጅ ቻናሎች እንደሚያያችሁ ሞዴሎች እየተመነቀነቀችና እየተወረገረገች በመሽከርከራስ ጎበኘች ከዛም ፒጃማዋን አነሳችና ለበሰችው ስስከሞኑ የተነሳ መላሰውነቷን ወለል አድርጎ ያሳያል ቢሆንም ግን ያምራል ያምራል ብቻ ሳይሆን ያማልላል ያማልለኝ ግን ፒጃማው አይመስለኝ በፒጃማው ተጠቀለለው ውቡ ገላንጅ በል እንግዲህ የኔንም ስጦታ በደንብ ጎብኝታል አሁን ተራ አንተ ነው በማለት ቀደም አልብሳኝ የነበረውን አልጋ ልብስ ከሰውነቴ ላይ ገፈፈች ከዛ የሱሬን ቁልፍ ፈታች ዚፑን ወደ ታች አንሸራተተችው ሱሬን እየጎተተች ከእግሮች ላይ ሞሽልቃ ወለቀችውና ኮመዲኖ ላይ ወረወረችው ከዛ ከውስጥ የለበስኩትን ሰፋ ያለ ፓንት በተመሳሳይ ሁኔታ ወለቀችና ሱሬውን ያስቀመጠችበት ቦታ አስቀመጠች ከወገቤ በታች ርቃኔን ቀረው ቆይ ከላይሉ ሙልቅ አለበት አለችና የለበስኩትን ቲሸርት ከነውስጥ ካኔቴራው ወደ ላይ ጠቅላላ ወለቀችው ሙሉ በሙሉ እርቃኔን ቀረው አሁን ያንተን ፓንትን ሞከረው ከዛ ጋውንን ታደርግና ተቃቅፈል ለጠን ብላ ወደ ፓንቱ ልትዞር ስትል እጇን ቀጨም ማድረግ ያስኳት እንዴ ምን ነው ጎተትኳት ቆይ መጀመሪያ ላልብስ አልሰማዋትም በአንድ ጄም ቢሆን መጎተቴን ገፋውበት እርቃን ገላዬ ላይ ስብ ያጣበቅኳት አንተ ልጅ ይሄ እጅ በጣም እየተነከረና ያንገላታይ ነው ብላ ወቀሳ በሚመስል ግን በደስታ በተዋጠ ስሜት እንድትለጠፍልኝ ከፈለኩት በላይ ተለጠፈችብኝ እንድታቅፈኝ ከፈለኩት በላይ ጨመቀችኝ እንድትስመኝ ከፈለኩት በላይ መጠጠችኝ እቺ ልጅ መቼም እግዚአብሔር ነው ላሳለፍኩት ደባሪዎቴ ማካካሻ ይሸለምኝ ጅማውን እኔ ለፍቅር የምመረጥ ሰው ነኝ አሁን እኔ በፍቅር ምሳም በፍቅር ምላስ ሰው ነኝ እንዲሁ ፈርዶባት እንጂ ስታሳዝን በውበትና በፍቅር ያሸበረቁ ሁለት የረፍት ቀናቶችን በሶደር ያሳልፈን ወደ ቤት ከተመለስን 3 ቀናቶች ሆነናል ከረፍት እንደተመለሰን እናቴ አንድ ስር ነቀል የሆኑ ለውጦችን በቤት ውስጥ አካሄዳለች ለመጀመሪያ ጊዜ ያደረገችው ለቤቱ ሌላ ሰራተኛ መቅጠር ነው ይሄን ስትሰሙ መቼም ሳትደነግጡ አቀሩም ርሲት ምን ልትሆን ነው ከናት ጋር ተጣላች እንዴ ወይስ ደሞ በቃኝ ብላ አሜሪካ ልበር ነው ይሄ በውስጣችሁ የሚመጣው የሚፈጠር ጥያቄ ነው ግን ሌላ ሰራተኛ ያስፈልገው ትርሲትን ሙሉ በሙሉ ከሥራ ጫና ለማላቀቅ ነው ይሄ የሀርሜ ውሳኔ ነው በቃ ያንቺዋና ስራ ጸግሽን መንከባከብ ብቻ ነው ተበላለች ሌላ የተወሰደው ስር ነቀል ለውጥ ለእኔም መኝታ እድሜ ልኪን ከተዳበልኳት ከናቴ መኝታ በመነጠል ወደ ትርሲት መኝታ ቤት ተዘዋወርኩ ይሄም ቀጥታ በእናቴ ትእዛዝ ሆነ ነው ሌላ ሁሉ ጊዜ እናቴ ከሰራዋ እንደመጣሽ ትርሲትን ከኔ ነጥላ ወደ ክፍሏት ወስዳትና ለአንድ ሰዓት ያህል ታወራታለች ምን እንደምታወራት በጣም ላውቅ በጣጣርም እየደጋገምኩ በጠይቃትም ትርሲትን ፍንክች ልትልልኝ አልቻለችም ግን በእናቴ ተመከራ ከመጣሽ በኋላ በየቀኑ አንድ የተለየና አዲስ ነገር በኔ ላይ ታደርጋለች ሰውነቴን ማሽት እግሮችን ማንቀሳቀስ የእግሮችን ጣቶች ማነቃነቅ ደግፋኝ መቆም በየለቱ የምታደርገው ነገር ነው ይሄንን ነገር ከዚህ በፊት በተደጋጋሚ ፕሮፌሽናል በሆኑ ቴራፒስቶች ሞክሬው ተስፋ የሌለውና አበሳጭ ሁኔታ ብቻ ሆኖብኝ የተውኩት ነገር ነው አሁን ግን በአማተሯ ፍቅረኛዬ ባልጠና ሁኔታ እየተከወነ ቢሆንም ደስ እያለኝ ነው ማደርገው እያንዳንዱን የሰውነቴን ክፍል ስትነካኝና ስታነቃነቀው የሆነ የዘመና ድንዛዜ ከውስጥ ቀስ በቀስ ሲተን ይታወቀኛል እየታየኝ ነውና አርግ ያለችኝን ሁሉ ማድረግ ቢያቀተኝ እንኳን ቢያንስ በሐሳብ ይሞክራለሁ እርግጥ ለማድረግ የምትጠረው ጥረት በሙሉ የሷ ሐሳብ እንዳልሆነ ከገባኝ ካራርሟል ከጀርባ የሀርሜ መከራ አለበት የሷ ስልጣና አለበት የሷ ጉጉት አለበት هارمي يتشنتر سيت لاني اسا دهنتي اندمتون تسفى مع الرجلنا ما من كجم رتش سنة بابتالج اين دقمو كنغقروا كونيتو عنا كاينو تشوست بيك انو عنا بوالو يعني جنبالو نغر دستان يعني اون بوست اي بميسماي نغر دستان يعني بوست اي بميزن بو يفكر زنا ملا وستاتي دستا يرسرسنو لمن تفتركو بيجي لامتات فتارين ستايك الناسو اكسينو ركوتلش عاونم كوانم فتركي لمالت وكتشالو ترسيتن كم نغراتشو بلعف كرياتالو لديك عم كفتي زور ستل بدك دك تشلما مبراتون دتقفابت بيتو ستيتشل ميلبنيال ودوچو نكاهل غزابلا ستوطا تملسا متمطاي مسلني كاني يتشال لوغو طات بيلكفاتس كاني يتشال زناچ بيطلفاتس የምትፈልገውን የሚሰጣት የሚያምራትን ቀሚስ የሚገዛላት ትልቁ ሆቴል ውስጥ የሚጋብዛት ብታገኝስ ላግባሽ የሚላት ባለቤትና ባለመኪና ቢያማልላትና ቢወስድብኝስ በውስጤ የተንፈራገጠ የሚያስቀየኝ ስጋት ነው ይሄንን ሳስብ በታምር ቢሆን መዳን እንዳለብኝ ይሰማኛል ጤነኛውኝ በእግሮች መራመድ እንዳለብኝ እጆቼን አንቀሳቀሽ መስራትና መብላት በሷጅ መጉረስ ብቻ ሳይሆን እሷንም ማጉረስ እንዳለብኝ ወስናለሁ አንደበት የተላቀው ቃላት ማውጣት ከውስጤ ስለሷ ምን እንደሚሰማኝ ምን ያህል እንደማፈቅራት ላገባትም እንደምፈልግ በጆሮዋ ለነግራት ፈልጋለሁ አዎ መዳን አለብኝ ውሳኔ ነው ግን እንዴት ነው በ23 አመት ሙከራ ያልተሳካልኝ የመዳን ጥረት በሳምንታት ውስጥ ተስፋ ማድረግ የቻልኩት አሁን ያለው ሳሎን ውስጥ ነው ማታ ነው ከምሽቱ 3 ሰዓት አካባቢ ቀስ በቀስ የቤቱ ሰዎች ሁሉ መተው ሳሉን አድምቀውታል ውጭ የቀረው የቤቱ አባል ማሪ ብቻ ነው የኒው አተርሲት ፊት ለፊት አጠር ያለች ኩርሲ ላይ ተቀምጣ ታየኛለች ከፊት ለፊት በመለስተኛ ረከቦት ላይ እንደሰለጠነ ሰራዊት በተርታ የተሰለፉ 10 የሚሆኑ ነጫጭ ስኒዎች ከረከቦቱ ጎን ጥቁር ጀበና ከፊት ለፊቱ የእጣን ጢስ የሚያትጎለጉል ግርግራ ይታያል አያችሁ እቺ ልጅ ምን ያህል ቀልቤ እንደተቆጣጣረች አሁን እንኳን ስለቤታችን ሁኔታ ስገልጽላችሁ ከሷ ነው የጀመርኩት እናቴን ያለውበት ሶፋ ላይ ነው የተቀመጠችው ጭኗ ላይ ጭንቅላቴን አንተርሳ ጸጉሬን እየዳበሰችልኝ ከኛ በቅርብ ርቀት እናትና ልጅ ተቃቅፎ ይታዩኛል ፌናንና ማክዳ ከነርሱ ፈንጠር ብለዋ ሮሚያ ቀርቀራ ካልኩሌተር እየተቀጠቀች ማስታወሻ ደብተሯ ላይ ተሞነጫጭራለች አዲሷ ሰራተኛ ፊት ለፊት የለችም ማድ ቤት ስራ እየሰራች ሳይሆን አይቀርም እንፈን ማሽ ነው መረቃታችሁ እናቴንሽ ጠያቂ ሃያ ቀን ቀርቶታል ለተገላገይ ነው አለቻት ሮሚ የምትሰራውን ሂሳብ ስራ አቋርጣ ምን መገላገላለው ስኮላርሺፕ እየሞከርኩ ነው ከተሳካልኝ ወደ ውጭ ሀገር ሄጄ ትምህርቴን ቀጥላለሁ በመደነቅና በመንገሽገሽ ጠየቀቻት ምን ነው ቀጥላለሁ እንዴ ተቀልጀልሽ እንዴ ሰባት አመት እኮ ነው የተመርሽው አሁንም ቀጥላለሁ እስቲ ትንሽ ደብርሽ እንዴ ለምን ይደብራታል እናቴ ጣልቃ ገባች እሺ ቆይ ትምርቷ ይሰልቻት ደሞዝ መብላት አይምራትም እንዴ ያምረኛል ግን ገንዘብ ከመልመዴ በፊት ትምርቴን ያሰብኩት ቦታ ማድረስ አለብኝ አራት ጀጅ ያንቺ ትምርት መድረሻ ይታወቀምና እድሜሽን ወረቀት በማግላበጥ ልጨርሽ ነው እንዴ አይሽ ላንቺ 7 አመት መማር የሰማያል ከባድ መስሎ ሊሰማሽ ይችላል ግን ስለሰው ልጅ ጤና ነው የምንማረው ህይወትን ስለማዳን ነው የምንማረው ለዛ ደግሞ በቂ ዕውቀት አሁን አጠቃላይ ሐኪም ሆኜ ነው የተመረኩት ግን ስፔሻላይዝድ ማድረግ ፈልጋለሁ ጎሽ ለየሷን አትስሚያት ለሞኑ ከቀናሽ በመንደነው ስፔሻላይዝድ ማድረግ የምፈልጊው በትክክል በዚህ ብያን ወሰንኩም ግን አንድ ነገር እርግጠኛ ነኝ በቀጣይነት መማረው የክምና ትምህርት ወንድም የጤና ላይ ቅንጣትም ቢሆን ለውጥ እንዲያመጣ የሚያግዘ መሆን አለበት ቀኝ እጁን ማንቀሳቀስ እንዲችል ብራዳ ወይንም የግሮቹን ጣቶች እንዲታዘዙለት ማድረግ ቢችል ካልሆነ አንደበቱ ተላቆ ቃላት እንዲያወጣ ለረዳው ቢችል አው በቃ ድሉም ባገኝ ይሄንን በቃት የሚሰጠኝ ትምህርት ነው መማረው ለዛ ነው በቃ አልሰለችም ካምባላ 19 አመት እንኳን ቢወስድብኝ አይሰለችኝ እማራለሁ ያንን ማድረግ ስንችል ነው የኡነት እንደተማርኩ የሚሰማኝ ይሄን ስትናገር እናቴ እንቧ መንጠባጠብ ጀመረ ትርሲትም እሷን ተከትላ መነፍረቅ ጀመረች ሮሚ እንኳን የጀመረችውን ክርክርታ ባዘኔታ አፍጥጣ ስትያት ቆየችና ከተቀመጠችበት በመነሳት ልጇን አቅፋ ወዳለችው ፌናን በመሄድ አቅፋ ግንባሯን ሳመቻትና የኔ እህት በእውነት ሐሳብሽ ድንቅ ነው በጣም ነው ስሜት ይነካሽ ግን ለጸግሽ ያንቺ ህይወት እንደዚህ ከባድ ሆኖ ነው ተስ ኮረቀት ጋር መታገል አለበት ብያለም ነው ለምን የለብኝም በቁጣ ጠየቀቻት አትቆጪ ለወንድሜ ነው ያለውለት ሁለት አመት ብቻ ስጡኝ ሁለት አመት ከዛ በኋላ ታይላንድም ሆነ ሆላንድ ደቡብ አፍሪካም ሆነ አሜሪካ ብቻ ይድናል የተባለው ቦታ ስጨ ሰከማሉ ለምስልሽ እንዲ ከሰሜን እስከ ደቡብ እየተስፈነጠርኩ መባከነው ሀብታም የመሆን ሱስ ኖሮኝ አይደለም አው አልዋሽም ሀብታም ሆነ ፈልጋሉ ግን ሀብታም ሆነ መመኘው ለወንድሜ ነው ወንድሜ በብሬ ማዳን ስለምችል እቤቱ ሁሉ ለቅሶ በለቅሶ ነው እኔም እንበይን በውስጥ ያግጄ ማስቀረት አልቻልኩ ይቅርታ እኔ ይሄን አንቺ ስለጀመርሽ እንጂ ቀኑስ እስኪደርስ ድረስ መናገር አልፈልግም ነበር እያለች ፈሰሰን በኋላ እየጠረገች ሳሎኑን ለቃ ወዶስ ገባች በዚህ ጊዜ የሳሎኑ በራፍ ተከፈተ ቢኒያም መምጣቱ ነው ወዶስ ዘለቀና እንደ መንገድ አገድ ይያለ ወደኛ ቀረበ ጎንበስ አለና የናቴን ጉልበት ሳመ ከለበሰው ግብዳ ጥቁር ሌዘር ጃኬት ውስጥ ፕላስቲክ እሽግ የማንጎ ጁስ አወጣና በግራጁ ያስጨበጠኝ ግንባሪን ሳመ ወደ ሌላው ኪሱ እጁን ሰደደና ቸኮሌት አውጥቶ እናቷ ጭን ላይ ለተቀመጠችው ለማክዳ ወረወረላትና ምንም ቃል ካንደበቱ ሰውጣ እየተንገዳገደ ወደ ምኝታ ቤቷ አመራ እናቴ አዲሷን ሰራተኛ ጠራቻትና ከመተኛቱ በፊት ራቱን ምኝታ ቤቱ ድረስ እንድትወስድለት አዘዘቻት በለቅሶ የታጀበው የቡና ሴርሞኒ ተጠናቆ ራታችንን በልተን ሁላችንም ወደ ምኝታችን ተበታተን ያው እኔ እንደነገርኳችሁ ከትርሲት ጋር ወደ መጋራው አዲሱ መኝታ ክፍሌ ገብተን በራፉን ዘግታ አልጋ ላይ እንደወጣን ቀናውብ በጣም ነው ቀናውብ አለችኝ አይኖቼን አንከባለልኳቸው ያው ለምን ቀናሽብኝ ማለቴ ነው እንዴ እዚህ ቤት ያለው ሰው ሁሉ እኮ በጣም ነው የሚወዱ ሁሉም ናቸው ከገዛ የወደፊት ህይወታቸውን ሰውተው ላንተ ሲሉ የሚለፉት ይሄ ሰካራም ወንድም እንኳን እንዴ አንደበቱ እስኪ ተሳሰር ድረስ ሰክሩ ላንተ የሆነ ነገር ግስቱ መምጣቱን አይዘነጋም በእውነት ያበሳጫል አለች ምትናገረው ነገር ለምን እንደሚያበሳጭ አልገባኝምና በግራጄ ጭኗውስ ገብቼ ልቆነጥጣት ሞከረ አረፍ እንጂ እውነቴን ነው ያበሳጫል ምንም እንኳን እህቶች ቢሆኑም ከኔ በላይ እንዲ ሲያስቡሉ ሳይበሳጫሉ እኔ ብር የለኝ ወይም ዕውቀት የለኝ ታዲያ ምን እንተጠቅሜ ነው አንተን ለማደን መጣር የለብኝ ዘንድሮ መዳኝ የደረሰን ብር ዕውቀትና ፍቅር እኔ ለማዳን በየፊናቸው እየተሯሯጡ ነው የትኛው ይሳካለት ይሆን አብረን እናያለን አሁንም ዙሬ በብርሃን እንደታጠረ ነው ውስጤ በፍቅር እንደተጠለቀለቀ ነው ውስጤ ራመዳል ውስጤ ሮጣል ውስጤ በትርሲት ልብ ውስጥ ይጋለባል በመንፈሳዊያን ስሌት ሰው ሁለት ይወለዳል አንድም ኮላጆቹ በስጋ ከዛ ከአምላኩ በመንፈስ እኔም አሁን ሁለተኛ እንደተወለድኩ እየተሰማኝ ነው ከትርሲት ንጹህና የጠራ ልብ ውስጥ በፍቅር እንደተወለድኩ አዎ ለዛ ነው መቼም ተሰምቶኝ የማያቆም ሙሉነት እየተሰማኝ ያለው ልክ ንጹህ ዘይት እንደተቀየረለት ሞተር ደሜ በእያንዳንዱ ደምስሪ በእያንዳንዱ የሰውነቴ ቅንጣት ሲራወጥና ሲብላላ ይታወቀኛል ፍጹም ሰላምና ፍጹም ጤንነት ይሰማኛል እንደተለመደ ዊልቸሬ ላይ ቁጭ ብዬ በጽሞና የጧት ፀሐይ የሞኩ ነው ለስለስ ያለች ስሜት ነዛሪ ሙቀት ያላት ፀሐይ ነች ሰዓቱ ከጧቱ 3 ሰዓት አካባቢ ነው እናቴ መደገፊያ ያለው ደረቅ ወንበር ላይ ከጎን ተቀምጣ ተካዚውን ተመስጦ ባለዩት ዝምታ ውስጥ ተውጣለች በእንደዚህ አይነት ሁኔታ ከተቀመጠን አንድ ሰዓት አልፎናል አንድ ሰዓት በየራሳችን ሐሳብ ውስጥ ተሸሸገ ቀደም ሲነጫነጩና ሲዘምሩ የነበሩት ባለ አስደማሚ ህብረ ቀለሞች አሁን ፀሐይ ጠንከር ያለ ስትሄድ መሰለኝ አይታዩ ግቢ ውስጥ ማንም አይታይም የቤት ውስጥ ግን የኒዋ ትርሲትን ጨምሮ ቢያንስ 3 ሴቶች እንዳሉ አውቃለሁ ግን አይታዩንም ድንገት እናቴ ስትመጣ ከነበረችበት የደበተ ስሜት እንደመባነን ብላ ታወራኝ ጀመር የኔ ጸጋ ዛሬ እንደሆነ የሚገርም ልምን ያዩት እዚህ ተቀመጥንበት ቦታ ላይ ትልቅ በጥላው ግቢውን የሚያለብስ ዋርካ በቅሎ አዩ በታይ ሚገርም ዛፍ ነው እንጂ ከየት የመጣ ዛፍ ነው ማን ተከለው መቼ አደገ ተገርም ይጠይቅልሃል ሌላ ሰው አጠገብ ኖሮ ሳይሆን እንዲሁ ከመገረሜ ብዛት ከራሴ ጋር ነበር ይወረው ይነበሩ ግን ሌላ የሚያስደምም ነገር አጋጠመ አንድ ፍም የመሰለ ቀይ ያዘውንት እንደ በረዶ የነጣ ተከሻው ላይ የተንዛፈፈ ሉጫ ጸጉር ያለው መልከ መልካም ብርሃናማ አይኖች ያሉት አዛውንት ከላይ ሰማዩ ሰንጥቆ እየተምዘገዘገ መጣና በሁለት ሜትር ርቀት ፊቴ ቆመ ልጄ ለጥያቄሽ መልስ ልሰጥሽ ነው የመጣሁት አለ ለየትኛው ጥያቄ ብዬ መለስኩለት ስለዚህ ግዙፍ ዛፍ እየጠየቅሽ ስላለው ጥያቄ አለኝ እሺ እንዴት ሆነ ይሄ ዛፍ ከየት መጣ አልኩት አይ ድሮም የነበረ ነው ራስሽ ነሽ ወጣት ያለሽ ተከልሽው ግን እስከ ዛሬ በስተት ወደታች ነበር ሲያድግ ነበር ዋለኝ ዳ እና እንዴት ባንዴ ሄና አክሎ ላይውች አልኩ ብለው አሁን የመስተካከያው ጊዜ ስለደረሰ ነው አየሽ የተጣመሙ የሚቃናበት የተደፋው የሚታፈስበት የወደቀው የሚነሳበት የተሰበረው የሚጠገንበት የሄደው የሚመለስበት የጠፋው የሚገኝበት የጨለመው የሚነጋበት ለሁሉም የራስ የሆነ ጊዜ ያለው መሆን የሚገባው ነገር ሁሉ ጊዜውን ጠብቆ መሆኑን ማይቀር ነው ካልሆነ ደግሞ መጀመሪያውኑ መሆን የማይገባው ነገር ይሆናል ስለዚህ ይሄም ዛፍ ወደታች ማደጉና መስፋፋቱን አቁሞ እንዲ ከመሬት በላይ ግርማ ሞገሱን ጠብቆ ለመታየት አሁን ጊዜው ስለሆነ ነው ያስተካከለው አሁን አንቺም ልጆችሽም በጥላው ተጣላላላችሁ በወበቱ ተደመማላችሁ እዛው ላይ ጎጆአችሁን ቀልሶ ዝማሬ በሚዘምሩ አፍ ትዝናናላችሁ እላዩ ላይም የንብቀፉ ሰቅላችሁ ዮለላ የማረሸት እየቆረጣችሁ ልትመገቡም ትችላላችሁ ብሎ አብራራልኝና እንደ ደመና እየተበታተነ ቅርጹን በማጣት ካየሩ ጋር ተዋደ እና ንቅቼም እንኳን ሽበታሙ አዛውንት ሆነ ግዙፉ አርካ ካይምሮ ሊጠፋል ቻሉ እና እዚህ ህልም ፍቺ ጥሩ ይሁን መጥፎ አላውቅም ግን አንድ ታምር በቤታችን የሚፈጠር ይመስለኛል አው በዛ እርግጠኛ ሀርሜኮ ንግግሯን ሳትጨርስ የውጪው በራፍ ተንኳኳ ሀርሜ ወሬዋን አቋርጣ እንደመባነን አለችና በዝግታ ከተቀመጠችበት ወንበር በመነሳት ቆመች እግሯን አፍታታች ሳስበው የደነዘዛት ይመስለኛል በርጋታ ወደ በራፉ ስትሄድ ያያዩሃት ነው ደረሰችና የውጪውን በራፍ ከፈተች ገርበብ አድርጋ በልኩ ወዲያው ግን ሊገመት በማይችል የድንጋጤ ይሁን የፍራቻ ስሜት ድምጽ አውጥታ በመጮ መልሳ በራፉን ደረገመችው አይኖቿ በድንጋጤ ተበለቀጡ ዴ ምነካት እብድ ነው በራፉን ያንኳኳ ራሴን ጠየቁ ሀርሜ በራፉን ቀርቀራ ተደግፈዋለች በድንጋጤ እየተንቀጠቀጠች ያለችም ይመስለኛል እጆቿን አፏ ላይ ከርናለች አሁንም በራፉ መንኳኳቱን ቀጠለ እናቴ የሚያንኳኳው ሰው በራፉን ገንጥሎ ወደ ውስጥ እንዳይገባባት የፈራች መስል በራፉን መልሳ ዘክታ እላዩ ላይ በሙሉ ኃይሏ በመደገፍ ወጥራ ይዟለች በዚህ ጊዜ ኳላ ድምጽ ተሰማኝ እንዴ እማ ማን ነው የሮሚ ድምጽ ነው ከቤት ወጣ እናቴ ወዳለችበት እየተጠጋች ነው እማ ምን ሆንሽ ማን ነው የሚያንኳኳው ካርሚ መልስ የለም ብቻ ጻረሙት ያየሰው መስላለች ከውጪ መንኳኳቱ ቀጥሏል ሮሚ ሀርሜ ያለችበት ቦታ ደረሰች እማ እስቲ ዞር በይ ማን ነው ተይ ልጅ ተይ ማንም አይደል በራፉ እንዳይከፈት አጥብቃ ተከላከለች እንዴ እየተንኳኳ አይሰማሽም ተይ ቅርብሽ ልጅ ተይ ተማጸነቻት ሮሚ ለደቂቃዎች እናቷን ጤንነት እየተጠራጠረች ይመስለኛል አው አስተይቷ እንደዛ ነው የሚመስለው እናቴን አፍጥጣ አየቻትና እንደምንም ጎትታ ከበራፍ ላይ ዞር አድርጋት በራፉን በከፊል ከፈተችው ጤነኛ ሰው ነው የሚታየኝ ጸዳ ያለ ልብስ የለበሰ የተመቸው አይነት ሰው ሮማን የከፈተችውን በር በአንድ እጇ እንደያዘች አቤት ምን ነበር ብላ ፊት ለፊቱ ያለውን ሰው ጠየቀችው ሰውየው እንደናቴ ፈዟል ድንገት የህይወቱ ህልም የሆነችው ልጅ መንገድ ላይ አይቶ በፍቅር እንደነሆለለ ርብትብት ጎረምሳ ሮሚ ላይ አፍጥጦባታል አቤት ማንም ፈልገው ነው ደግማ ጠየቀች እርግቤ በጣም አድርገሻል ትልቅ ልጅ ሆነሻል what أرجبي بتعلق مجرم من لساتيكش بزيك زي ينام سونة من كتجمرة ياو رومين أرجبي بلو يتراتي نبرو عند سونو رومين بتشاسيهم فينانم بتمساسيسم ولتو عند لايسيونو دقمو أرجبوتشي لاتشو نبر إن تاريك بترجعامي جزي سمتشو علو كناتي سو يوم تعملتنو أهون يناتي للنزازي مكنات بجلس فنتو بلو جباي أباي رومان الجوتشان بدن الجات إنشين كلوات ولا يشنا عباتش نيلجي زلت تمت شبت وجوانا كفو باير لاش كركرات سأقرأ بنفاسو بسنتنا على كوتش لميتها زباتشو بفيلم لا يدقاق من مناتشو رومانتيك فيلموش لا يمسرو فكرة نعموشي مسلالو أنجتوا سرقبتو سماتي تاينيال يالك أسم مسلين سام يالك أسشنو الناتي دنزاكا كومت شبت بوتا بدم نفسلكا ودني مرامر جمرج فيتوا قرطة تبلوال ساونديت بديك عندك ايري ريلال سريد الرسجنا قدمتك أمت عبتي نبربت ومبر ليتك أمتك بتقام بدك منا بسنة فدمس أبات متول قالتشي عيني بنديت نابت الهاتشاب توقرت الردا رومي قرمتشي لك لاند سامنت لفاكيشن ودا دواي متقابلو ستوتا يزولاتي تملس عبات واني اغينيش كابت يبولي وطات مسالتش ديت بشرف رافي سكن ديانن اللوامت طلوات يالا عبات يتساققتش اندتادق يفردباتن سو عبات بلا يقرمالتش قالتش انديت عينت جلنتنا بموداتتي كفونيا تبساتشو بات عندي أقوام اللات ورثين يامونوان أسب على أقوام نبر. سويون ودقبي وست إذا وسط جبا كوالاتشو عند ليلاسو تكتلو أشوال. أي ليلاسو عدلهم يعني وجودنا يجزون دمي. ودبي تيزو تيمت أو السمون ساوك دقمهم جرمي تيبت في جمرة. تي إيه سوي أني بتشاني ليمت علاو. تايزو إنياو دارلنا بتمتو. هرميجاسي درسو صوستم كوم. ያንን ክፉ ሰውዬ እንደ መንግስ ባለ ስልጣን ሁለት የምወዳቸው ወንድምናቶቼ ከግራና ከቀኝ አጅቦታል ከሁለቱም ፊት ላይ ሳቅ ይፈሳል ሰውየው በዛ ዝግባ ቁመቱ ቅንጥስ ብሎ ፊቷ ተደፋ ጫማው ላይ ተቀርባኝ ያውቃለሁ ጥፋቴ ከይቅርታ በላይ ነው ግን ባክሽ በልጆቻችን ይዤሻለሁ ይቀርበኝና ቀሪ ዘመኔን ሙሉ አገልጋይሽ ልሆንና ልካስሽ ተነስልኝ ከግሬሰር ተነስልኝ እናቴ በቁጣ አግሯን መነጨቀች ይቅር ካላልሽኝ አልነሳ በሁሉም ልጆች ነፍስ ምልላለሁ መጀመሪያ ልጄን ይቅርታ አስካላገኝ ድረስ ፈጽሞ ይቅር ልላልችል ከማናችን በላይ በደልከው ጸግሽን ነው እሱ ይቅር ያለ ቀንን የሚቀርልሃል ፍርጥም ብላ የመጨረሻ የሚመስሉን ሷናን አሳወቀችው እሱም እሺ እሺ እያለ ከተቀመጠበት ተነሳና ወደኔ መጥቶ በርከካለ ልጄ አንተን ይቅርታ ለመጠየቅ በጣም ነው ማፈረው እባክ እያለ እጁን ይልቸሩ መከታ አድርጎ የተቀመጠው በድን የግሬ ታፋል ያስቀመጠ እጁን ሰውነቴ ላይ ሲያሳርፍ ልቆጣጣረው ማልችል የሆነ ሚነድ ሰዓት በሰውነቴ ተንቀለቀለ ከሰዓት ያለፈ ሰዓት ጎመራ ባላሰብኩትና ከቁጥጥሬ ውጪ ቦና ኃይል መንጭቄ እጁን ከእግሬ ላይ በማንሳት አሽቀነጠርኩለት በድንጋጤ በተቀመጠበት ክምብል ብሎ ወደዋለው ተዘርሮ ወደቀ ግን ያላሰብኩት ነገር ተከሰተ ሀርሜ ምንጩ ባልታወቀ ልታ ግቢውን አደበላለቀችው ከተቀመጠችበት መቀመጫ ተነሳችና ተጠመጠመችብኝ አገላብጣ ተሰማኝ ጀመረ ግራ ገባኝ ምን አይነት የእብድ ቀን ነው ምንድነው እንዲህ ባንዲ ካዘኑስ መንጭቆ ይደስታ ባር ውስጥ ያንቦራጨቃት ምን ተከሰተ የድሮ ፍቅሯን ማይቷ ቀልቧን እንደመንሳት አደረጋት እንዴ وين እግዚአብሔር وين ፈጣሪ ሰውየውን ያመናጨኩበትን እጅን ያዘችና ወደ ከንፈራው ስዳ ተስመው ብቻ ሳይሆን ትልሰውና ጣቶችን በየተራ ተመጣቸው ጀመር አጃይ ባረቢ ይላሉ የናቴ ዘመዶች እንደ አይነት መላእክቱ የጠፋ ነገር ሲገጥማቸው እኔም በዛው እጅ ከጉንጮቿ ላይ የሚወርደውን ባ አብስላጅ ጀመር አያችሁልኝ ፈጣሪን ስራ አንዴማ ሰላም ነሽ ግን ሮሚ የሁሉንም ግራ መጋባቱ ክላ ጥያቄ ያቀርበች በጣም እንጂ የልጄ ሌላኛው እጅ እኮ ነው ተንቀሳቀሰው ልጄ እየዳነልኝ ነው ሀርሜ የምትናገረው እንኳን ሌሎች ለኔም በትክክል አልገባኝ ጉንጫው ላይ እንቧን የሚጠርገውን እጄን አስተዋልኩት መብረቅ የመታው ግንድ ይመስል ከመገረመ በመጣ ደንጋጤ ውስጥ ተፈረካከሰ ቀኝ እጄ ነው አላምን ብዬ ግሬን አየሁት እሱም ይንቀሳቀሳል አው ሀርሜ ትክክል ነች ሁለቱም እጆቼ መንቀሳቀስ ጀምሯል ወይኔ ሁለቱም እጆቼ ተንቀሳቀሱ ግቢው በልልታና በጮት ተደበላለቀ አቤት ቀርቶ የነበሩት ነትርሲትም መተው ተቀላቀሉ ሁሉም ተንፋሽ ስኪያጥረኝ ዙሬን ከበው ያቅፉኝና ይስሙኝ ጀመረ ናንተዬ ይሁሉ 30 በማይሙሉ ደቂቆች ተከሰተው ትርምስምስ ታምራይ ድርጊት የናቴ የለሊት ልመፈች ይሆን እንዴ ትርሲት ሰውየውን ማናገር ፈልጋለሁ ምትሏን ወረቀት እንደሰጧት ወረቀቱን አንጠልጥላ ከመኝታ ቤታችን እየጮች ስትወጣ እኔ ግን በውስጥ የመራገም ጀምሬ ነበር ምን አለ አሁን የሆነ ታምር ቢፈጠር ምን አለ አሁን ይሄ ሰውዬ ፍቴ ከመቅረቡ በፊት እነዛ ማሰር የሚወዱ ሰዎች አንጠልጥለው ማከላይ ወይም ቂሊንጦ ቢወረውሩልኝ እውነቴን ነው እዛ ባህር ማዶ ነው ከስልጣን ልቀቁ ሀገር አትዝረፉ ህዝብ አታስለቅሱ ይያለ በየሶሻል ሚዲያው ሲዘበዝብ አይደል ዲኖሮ እርግጥ አውቃለሁ በየፌስቡክ ላይ በጽሁፍ ከመዋጋት ያለፈ ሌላ መሬት የወረደ የትግል ታሪክ እንደሌለ አውቃለሁ ለማንኛውም ሐሳቤን ሳልቋጭ ነው ማቲ እግር ኮቴ ከወደ ሳሎን አካባቢ ወደኔ ሲርመሰመስ ተሰማኝ አንዷ ባንዷ ላይ እየተርመሰመሱ ወደኔ ክፍል ገቡና ወረሩኝ ሮሚ ማከዳ ትርሲት ጸግሽ አሪፍ ሳኒ ነው በጣም ደስ ብሎናል አንዷ በቀኝ አንዷ በግራ አልጋው ላይ በመውጣት ጉንጬን አጣብቀው ይስሙኝ ጀመር ሁለቱ ቶቼ ሲስሙኝ ፊት ለፊት የቆመችው ትርሲት በመጎምጀት የገዛ ከንፈሯን በስሜት ስትስም ሾፍኳት እናም ታዘብኳትና ፈገግያለሁ ይሄ ጉድ ደስታ እንደ አዲስ አስደመመኝ በቃ ይሄ ሰውዬ የቤቱን ልብ ሁሉ በቀላሉ ተቆጣጥሯል ማለት ነው ግን እሱ የሰራውን በደል የሰራ አንድ ጭርቁስቁስ ያለ አባት ሆኖ ከደንበጫውም ካሶሳ መጥቶ ቢሆን እንዲሰፍ ብሎ ይቀበሉት ይሆን እኔ እንጃ ጥርጣሬ አለኝ አው አሁን አባት ብቻ ስለሆነ አይመስለኝም ዲያስፖራ ነው ወደ ቤታችን ሲመጣ ራሱ ይዛው የምትመጣው መኪና ራሱ ታፈዛለሽ መቼም ከግርግሩ በኋላ ሁሉም ጥለውኝ ወጡ በቃ እየተዘጋጀ ያለው ሰርግ በሉት ትርሲት ወደ መኝታ መጣችና በልተነስ ሻወር እንውሰድ ብላኝ እየረዳችኝ ወደ ዊልቸሩ ተሻገሩ አሁን ካልጌ ወደ ዊልቸር መሸጋገር ለኔም ብዙም ከባድ አይደለም ሁለቱንም እጆቼን በትክክል መጠቀም ስለጀመሩ ጥቂት ገዛ ብቻ ነው የምፈልገው ደገፈችኝና ከዊልቸሬ ወደ ሻወሩ መቀመጫ ገለበጠችኝ ወደ ኋላ ተመለሰችና የሻወሩን በራፍ ዘጋችሁ እንደዘጋችሁ ቀድማ የራሷን ልብስ አውለቀች ሳኩባት ምን ያስቃል ምን የሚያስቅ ነገር አለ እኔ መሰለው በገላ ያስጉመጃል እንጂ ምን ያስቃል አለችኝ ሌጣ መቀመጫዋን ፊቴ ያጋለጠች እኔ ግን መሳቄን አላቆምኩም የሳኩት እኔ ለጠብ ብላ አምጥታኝ ተስገብግባ የራሷን ልብስ ቀርማ ማውለቋን እንጂማ ይሄን ሰውነት አሁን ለምጄዋለሁ የገዛ የራሴ ሰውነት እስኪመስልኝ ያንዳንዷን ጉብታ ያንዳንዷን ሸለቆ ያንዳንዷን ሽፍታ ያንዳንዷን ጭረት አውቃታለሁ እንደበፊቱ የሷን ገዛም ሳልፈልግ ከላይ ለብሼ የነበረውን ቲሸርት አወለኩት ወይ ያንተ ለካለው ለኩል አለች ወደኔ ተጠግታ ሱሬን እንዳውልቅ እያገዘችኝ አሁን ሁለታችንም ራቆታችንን ከዊልቸር ወደ ሻወሩ አስጠጋችኝ ቆይ መጀመሪያ ከመታጠባችን በፊት ይሄን የአማዞን ድንህ ለመንጠረለ አለችና የሳሙና ማስቀመጫው ላይ አስቀምጣ የነበረው መላጫ ይዛ ፊት ለፊቴ በርከካለች እግሬን ወዲና ወዲያ ከፍታ ጭኔ መሃል ገባች እኔም በሁለት እጆቼ ጭኖቿን ፈለቀኩና ሸለቆዋን የከበበውን ጨምድጄ በመያዝ አስጮኳት ስለሰው ታወሪያለሽ ራስሽን እስቲው ማለቴ ነው አንቺ አንተ አሳመምከኝ እኮ በጣም ባልጋል እያለች ራሷን ከእጆቿ አላቀቀችና በጥንቃቄ ያለችው እንደነ መነጠረችው ወደ ራሷ ስትሸጋገር ጎተትኩና ተቀበልኳት ፊቴ እንድትቆም አድርጌ ልክ ከበድን ድንጋይ ውስጥ ምርጥ ምስል ጠርቦ እንደሚያወጣ አርቲስት እኔም በጽሞናና በጥንቃቄ ያጸዳውላት ለዛውም ጥበባዊ በሆነ ሁኔታ በልብ ቅርጽ እንዴት እንደምወዳት ለመግለጽ የተጠቀምኩበት ነው ይደግሞ እንደገመትኩት እሷንም በጣም ነው ያስደሰታት ከመደሰቷ የተነሳ የሸለቆዋን ምስል ወዲያውኑ ነበር በሞባይሏ ቀርጻ መልሳ ስታየው የነበረው ብቻ ከዛ ሻወር ቤት ለመውጣት ከአንድ ሰዓት በላይ ነው የወሰደብኝ ከዛም ወደ መኝታ ቤታችን መልሳኝ ዝንጥ ብዬ እንድለብስ አደረገችኝና ወደ ሳሎን ወሰደችኝ የተለመደው ሶፋ ላይ ተመቻችቼ ጋደም አልኩ ሳሎኑ በምግብ ሽታ ታውዷል በራፉ ጥግ ያለ አንድ ገዘፍ ያለ ጠረጴዛ ላይ 10 ምናምን አይነት ወጣውጥ ያዙ ሳህኖች ይታየኛል ሰርግ ያለበት ቤት ነው ያስመሰሉት ይሄን ሁሉ ምግብ በዚህ አጭር ጊዜ ውስጥ እንዴት አድርገው ሰሩት በጣም የገረመኝ ነገር ነበር ደግሞ አዘናነጣቸው እሱ ገዝቶላቸው ይሆን አዳዲስ አይቼ ማላቀው ልብስ ነው የለበሱት ከናቴ በስተቀር የኒዋ ትርሲትንም ጭምር 6 ሰዓት ሲሆን የሳሎኑ በር ተንኳኳ ሁሉም ለመክፈት ሲራቆቱ በቆራጣና በትዝብት ያዩዋቸው ነው ግን ትንሹ አማክዳ የቀደማት አልነበረም ሲከፈት መጀመሪያ ያዩ ታናሽ ወንድሜን እሱን ተከትሎ ሰውየው አለ ማክዳ ተጠመጠመችበት ወደ ላይ አንጠልጥሎ ጉንጮቿን አገላብጦ ከሳማት በኋላ መልሶ አስቀመጣት እንግዲህ ለሷ ያባቱነቱንም ያያትነቱንም ድርሻ ለመወጣት እየሞከረ መሆኑ ነው ከሁሉም ጋር በመተቃቀፍ ሰላምታ ከተለዋወጠ በኋላ እኔና እናቴ ስንቀረው ማልሳሉን ላይ ተገትሮ ቆመ ቁጭ በላይ ያለውም የለም እሱ ምን ማድረግ እንዳለበት ግራ የገባው ይመስለኛል እናቴም በተቀመጠችበት አንዴ እሱን ደግሞ እኔን እያፈራረቀች ታያለች እህቶቼም ሆነ ወንድሜ ወደ መሬት እንዳቀረቀሩ ናቸው እንደምንም እግሩን የመጎተት ያለ እያንቀሳቀሰ ወደኔ ተጠጋ በደንብ ተጠጋ ከዛ ወለል ላይ በርከክ ብሎ እጁን ወደ ሰውነት የመዘርጋት ጀምሮ ማከል ላይ አቆሞ የበቀደም ለታው ትዕይንት ትዝ ያለው ይመስለኛል እሱ ብቻ ሳይሆን እናቴም በተቀመጠችበት ስትሸማቀቅ አየዋትና ሰውየውን ለማበረታታት ፊቴን በተጠና ፈገግታ አደመኩት ያልጠበቀው ነገር ነበርና እጁን እጄ ላይ ያሳርፉ ጭንቅላቱን ደረቴ ላይ ደፍቶ ልጄ ባክህ ይቀርበለኝ በቃ በእናትም ማጸናለሁ በእህቶችና በወንድምም ማጸናለሁ ይቀርበለኝ አልቀባጠሩ ነገር የለም ከነገግሩ በተጨማሪ ከአይኖቹም ይፈሱት የምባርጥበት ለደረቴ ደርሰው ነበር ግን አላሳዘነኝም አሁንም አንጀቴ ለሱ እንደደነደነ ነው ግን ቢሆንም ሰላም ለመፍጠር ወስኛለሁ እጄን ወደ ግንባሩ ላኩና ቀና አደረኩት ጭንቅላቴን በማነቃነቅ ይቅር እንዳልኩ ሳረጋግጥ ቤቱ በእቶች የደስታ እልልታ ተናጋ ሁሉም እርስ በርሱ መተቃቀፍ ጀመረ ሰውየውም እጆችን እየሳመ ግንባሪን እየሳመ አመሰግናለሁ ልጄ እያለ ካለበት ተነሳና አቅጣጫውን ቀይሮ ወደ እናቴ ተስፈነጠረ እግሯ ስር ከመደፋቱ በፊት ቀልጠፍ ብላ ከመቀመጫዋ ተነሳችና በአየር ላይ ቀለበችው ተጠመጠመችበት በቃ ከዚህ በላይ ያለውን ትዕይንት እናቴን መታዘብ ስለሚሆንብኝ አልነግራችሁም ከሳምንት በኋላ መኝታ ቤቴ እንደተለመደው ከትርሲት ጋር እንደተኛው ወንድሜ በራፉን አንኳኳ ግራ ተጋባን ማን ነው አለሽ ቆጣ ብላ እኔ ነኝ ምን ያስቆጣሻል ምን ነው እንደው ላሊበላ በለሊት የሰው በር ታንኳኳለ ልትከፍትለት እየሄደች የሰው በር ታያለሽ እንዴ ወንድሜ ፈልጌ እኮ ነው ከፈተችለት በደንብ እስኪ ነጋ አትጠብቅም እንዴ ታዲያ እያለች ወደ አልጓ ተመልሳ ስትወጣ በእጁ ላይ ያለውን አይፓድ ያገላበጠ አይፓድ አዲስ ነው ከአባቱ የተለገሰ ስጦታ ይመስለኛል ወንድሜ ለብቻው ነው ማናገር መፈልገው አላት እና ውጪልኝ እያልከኝ ነው ያው ብቻችን ብትተኝ ደስ ይለኛል ይሁንክ ወሽካታ ነህ ብለው ካልጋው መልሳ ወረደችና ገፍትራው መኝታ ክፍሉ ለቃ ሄደች ወንድሜ ወደኔ ተጠጋና አንግሪ በዚህ ብርድ ይሄን ከመሰለ ሞቀ ጭን ውስጥ ፈልቅቄ ስላውጣው ይቀርታ አለና አልጋው ላይ ሙሉ በሙሉ በመውጣት ከጎን ይተኛል አይፓዱን በመክፈት ምስሎችን ያሳየኝ ጀመር ደስ የሚል ሰፊ ክፍል የጂምናዚየም መሳሪያዎች የተሟሉለት ሌላ የማሳጅ ክፍል ከነሙሉ ዕቃው ሁለት መኝታ ክፍሎች ከመለስተኛ ሳሎን ጋር አሳየኝና ወደድከው አለኝ እንደወደድኩትና እንደሚያምር በመልከት ነገርኩት ግን ይሄን ለምን እንደሚያሳየኝ ግልጽ አልሆነልኝ ሐሳቤ ገባው መሰለኝ አያንተ ክፍል ነው እነዚህም ሰዎች ያቸው ብሎ አንድ ሽማግሌ ፈረንጅና ያንድ ሴት ልጅ ግር ፎቶ አሳየኝ ሽማግሌው አሜሪካዊ በነርቭ ላይ ከፍተኛ ልምድ ያለው ዶክተር ነው ላንዶር ያንተን የጤንነት ሁኔታ ለማጥናት ነው የመጣው ከዛ ሀገር ውስጥ አከመተደናል ወይስ ውጭ መሄድ አለብኝ ይሎን ያው ይወስናል እሷ ደግሞ የፊዚዮቴራፒ ባለሙያ ነች ያው አንተኑ ለማገዝ ነው የመጣችው ሌላው ያው ማሳጅ ነው የማሳጅ ባለሙያዎችም አለው እንግዲህ እነዚህ ሁሉ ላንተ የተዘጋጁ ናቸው ላንተ እንድትድንልና የሆነ ህልም የሚያወራብኝ መሰለኝ ይሄን ሁሉ ማን ያደረገልኝ ጠይቄ ሳልጨርስ መልሱን የራሱ ያምሮ መለሰልኝ የሰውየው ስራ ነው ይሄን በማድረግ ሊነው ሊያጠራ ይህንን ነገር ሌላ ሰው ላድርግልኝ ቢለኝ አሁን ለመዳን ካለኝ ፍላጎት አንፃር በደስታ አቀበል ነበር አሁን ግን ከዚህ ሰውዬ እንደ አይነት ነገር መቀበል ይከብደኛል አጻግሽ ምን አልከኝ ሁሉ ነገር ዝግጁ ሆኖ ያንተ ውሳኔ ነው መጠብቀው ወረቀትና ስክሪፕቶ ከራስጌ አነሳውና ለወንድሜ ይሄን ጻፍኩ እናቴና ትርሲትን ማማከር ፈልጋለሁ ብዬ ጥሩ ጠርቻቸው ምጣና አሁን ኑን እንነጋገርበታለን ብሎኝ ከተኛበት ተነሳና ወጥቶ ሄደ 5 ደቂቃ ሳይሞላ ሁለቱንም ይዞ ተመለሰ ምንድነው በዚህ በጧት ሀርሜ ጠየቀች አይ ጸግሽ አንድ ነገር ጠይቄው ነበር ግን ሁለታችሁ ማማከር ነው ይፈልግ ስለነገረኝ ነው ምንድነው የሚያማክረን በስጋት ጠየቀች ትርሲት በቆመችበት እየተረጋጋች ሞባይሉን በድጋሚ ከፈተና ለሁለቱም አሳያቸው ምንድነው አልገባኝም እናቴናት ጠይቀች እንግዲህ ለጸግሽ የተዘጋጀ ቦታ ነው እነዚህም እሱም ጤናውን እንዲያሻሽል የሚያግዙት ህክምና ባለሙያዎች ናቸው ማን ያዘጋጀው ያው ማን ይሆናል አባቱ ነው አይ ጥሩ ይመስላል አለች እናቴ ግራ የገባት ካሲውስ ገብታ እንዴት እቴ እርግጥ ሁሉ ነገር ጥሩ ነው መኝታ ቤቶቹ ምንድናቸው እሺ ጠየቀች ነነ እሱም ይኖርባቸው ናቸው እንዴ እኔስ አንቺ ደግሞ ምን ጠየቃት ግራ ተጋብታ እሱን ጥዬ እዚህ ልኖር ነው አይ አዝሎሽ ሄዳል አሾፈባት ሲቀልድብሽ ነው የሚርኮና አንቺ ማብረሽ ነው የምትሄጂው ብላ እናት ያረጋጋቻት አሁን እንደዚህ ሸለ ግን እነዚህ ሐኪሞች ናቸው ያልካቸው ሽማግሌው ይሆኑ ያቺ ድመት አይኗ ምን ትሰራለች ቅሬቷን አቀረበች እሷማ በደንብ አረጋት እንከባከባለች ያው ማለት ዝጋ ብላስ ቆመች እናቴ ሳቃፈነት አይ እናንተ ለማንኛውም አሁን ሰምተናል ግን ቤተሰቡ ተቀላላ ይወያይና ቦታውንም ማየተን ሁኔታውን በደንብ አጥንተን እንወስናለን ዋና የጸግሽ ጤንነት የሚያሻሽል መሆኑ ነው ግን ዋናው ሐኪሙ አንቺ ነሽ እነሱ ቢኖር እንኳን ያንቺ ረዳት ነው የሚሆኑት አለቻትና ጥርስ በጥርስ እንድትሆን አድርጋ ጥላን ወጣች ወንድሜም ተከተላት ውድ ቤተሰቦችና ታዳሚያን ጸጋ አብራር ነኝ የኔ የዩቲዩብ ቻናል ነው የተለያዩ የጥበብ ስራዎችን በጋራ ቆይታ ምናረጋበት የመማማሪያ የመዝናኛ ጥሩ ጊዜ ምናሳልፍበት ቻናል ነው ውድ ቤተሰቦች ተጨማሪ የጥበብ ስራ ለምትሹና እንዲሁም ደግሞ በዚህ ቻናል ቤተኛ መሆን ለምትፈልጉ ሰብስክራይብ አርጋችሁ ቤተሰብ እንድትሆኑ ጋብዛለሁ እንዲሁም ደግሞ እንደተለመደው ከጎን ያለችሁን የደወል ምልክት ብትጫኑ ሁሉ ጊዜም ምጭናቸው የጥበብ ስራዎች በትኩስነታቸው ለእናንተ እንዲደርሱና ጥሩ ቆይታ እንድናረጋባችሁ ያግዛል መልካም ጊዜ ውድ ቤተሰቦች